ወንጀለኛው ዳኛ ደራሲ ሐዲስ ዓለማየሁ ተራኪ የሰይነሽ ልጅ ወንጀለኛው ዳኛ በሰገነት ሚዲያ ብቻ። ውድ የሰገነት ሚዲያ ቤተሰቦች ኖ ይህን ድንቅ የሆነ ሥራ ይዘንላችሁ መጥተናል። ከመጀመሪያ እስከ መጨረሻ አብራችሁን እንድትቆዩ ጋብዛችኋለሁ። ወንጀለኛው ዳኛ በኩራዝ አሳታሚ የታተመ ሲሆን ክቡር ዶክተር ሐዲስ ዓለማየሁ ከጻፏቸው ድንቅ መጽሐፍት መካከል አንዱ ነው። የክቡር ዶክተር ሐዲስ ዓለማየሁ ከወንጀለኛው ዳኛ በተጨማሪ ዘመናዊ ሽሬ የሆነውን ፍቅር እስከ መቃብር፣ የልምዣት ተረት ተረት የመሰረትና ሌሎችንም ጽሑፎች ለአንባቢያን ያደረሱ ጻፍት ናቸው። እሳቸው በአጸደ ሥጋ ከኛ ጋር ባይኖሩም ሥራዎቻቸው ለዘላለም ከትውልድ ወደ ትውልድ ሲተላለፉ ይኖራሉ። እኛም ዛሬ አንብበን ስለወደድነው ወደ እናንተ የምናጋራችሁ ወንጀለኛው ዳኛ ነው። ለወዳጅ ዘመዶቻችሁ ቻናላችንን ሼር እያደረጋችሁ ቤተሰብ እንዲሆኑ ጋብዙልን። ማየት መመልከታችሁ ላልቀረ የእናንተ የእኛም ቪዲዮ ላይክ ማድረግ አስተዋጽኦ የጎላ ነውና ላይክ ማድረጉን አትርሱ። አብራችሁን ሁኑ። ክፍል አራት። ምዕራፍ ስምንት። አዲስ ከተማ። አንዳንድ ተመልካቾች አዲስ ከተማ የኢትዮጵያ ናሙና ናት የሚሉት ስህተት አይደለም። አዲስ ከተማ ትንሽ ኢትዮጵያ ናት። አዲስ ከተማ በልዩ ልዩ የኢትዮጵያ ክፍሎች የተፈጠረው የተሰራውና የተፈራው ሁሉ ማለት ሰው፣ ሀብቱ፣ ባህሉ፣ ስርዓቱ፣ ቋንቋው፣ እምነቱ የሁሉ በአንድ ላይ የሚታይባት ትንሽ ኢትዮጵያ ናት። አዲስ ከተማ የጥንታዊት ኢትዮጵያ ታሪካዊ ቅርሶች ከዘመናዊት ኢትዮጵያ ልዩ ልዩ ሸቀጦች፣ ቤተ ክርስቲያኑ ከቤተ መስጊዱ፣ ቄሱ ከሸኩ፣ እስላሙ ከክርስቲያኑ፣ ይሁዲው ከአረመኔው ጋር በአንድ ላይ የሚታዩባት ትንሽ ኢትዮጵያ ናት። አዲስ ከተማ መንዜው ከነባናው፣ ጅሜው ከነቡናው፣ ዶርዜው ከነሸማው፣ ከፌው ከነበርጩማው፣ አዳሉ ከነጩቤው፣ አሩሲው ከነቅቤው፣ ወለጌው ከነብረቱ፣ ጉራጌው ከነንሰቱ፣ ጎጃሜው ከነማሩ፣ ትግሬው ከናረሩ፣ ሌላውም ሁሉ እንዲሁ ለትዕይንት እንደተደራጀ በጥቂት በጥቂቱ እየተቆነጠረ ተመጥኖ የሚታይባት ትንሽ ኢትዮጵያ ናት። አዲስ ከተማ በኢትዮጵያ ከሚሰራውና ከሚፈራውም ሌላ ኬላ እየሰበረ ቀረጥ ሳይከፈልበት ከሚገባው የውጭ አገር ጥሬ ዕቃ ለአብዛኛው መደብር ስለሆነች የአዲስ አበባ ወይዛዝርትና መኳንንት፣ ሽማግሌና ባልቴት፣ ወጣቶችና ሕፃናት የውጭ አገር ዕቃ በርካሽ ለመግዛት እዚያ መሄድ አለባቸው። አዲስ ከተማ የጥንታዊት ኢትዮጵያ ታሪካዊ ቅርሷ፣ የዘመናዊት ኢትዮጵያ ሕዝቧና የሥራ ፍሬዋ በአንድ ላይ የሚታዩባት ስለሆነች ኢትዮጵያን ለመጎብኘት ከልዩ ልዩ አገር በብዛት የሚመጡ አገር ጎብኚዎች እዚያ መሄድ አለባቸው። አዲስ ከተማ ገጠሬው በየክፍሉ ያፈራውን ጭኖም ሆነ ተሸክሙ እያመጣ ለከተማው ቸርቻሪ የሚሸጥባት ስለሆነች ከየአቅጣጫው የሚመጣው ገጠሬ ሁሉ እዚያ መሄድ አለበት። አዲስ ከተማ ኩሊው ተሸክሞ፣ ደላላው ደልሎ፣ አታላዩ አታሉ፣ ለማኙ ለምኑ፣ ሌባው ሰርቆ የዕለት ራቱን የሚያገኝባት ስለሆነች ሁሉም እዚያ መሄድ አለበት። አዲስ ከተማ የሁሉ ተሰብስቦ በዚያ ላይ በጉ የተጫነውና ሌጣው አህያ ጋሪው ኪነው ተጨምሮ ሁሉም ባንድ ላይ እየታመሰ እየተተራመሰ ሁሉም ባንድ ላይ እየተጋፋ እየተላፋ ወደፊት ወደኋላ ወደ ቀኝ ወደ ግራ ዙሪያውን ሲጎርፍ ሁሉም ባለበት እንዳለ እየፈላ እየተብላላ ገንፍሎ ዙሪያውን የሚፈስ መስሎ ሲታይ ያ ትዕይንት እንኳንስ ለማያውቀው እንግዳ አዘውትሮ እዚያ ለሚሄድም ሁልጊዜ አዲስ ሁልጊዜ እንግዳ ነገር ነው። በተለይ ወደ 11 ሰዓት ግድም ገዢው ሳይገዛ ሻጭ ሳይሸጥ ጎብኚው ሳይጎበኝ የሚቀረው ጊዜ አጭር በመሆኑ ኩሊው ተሸክሞ፣ ደላላው ደልሎ፣ አታላዩ አታሉ፣ ለማኙ ለምኖ፣ ሌባው ሰርቆ የዕለት ራቱን ሳያገኝ
ምሽት በመቅረቡ ሁሉም የጭቆላ መልክት በየፊቱ እየታየ መታመሱና መትራመሱ መጋፋቱና መላፋቱ ጥፍ ይሆናል። ሁሉም የለት ድካሙ ፍሬ የለት ድሉ የሚወሰነው በተረፈው አጭር ጊዜ መሆኑ እየተሰማው የልቡ ፍጥነት ጥፍ የግሮር መጃግማሽ ይሆናል። ምን ጉድ ነው ይሄ? ዛሬ እዚህ ምን አለ? ያለች ሶፊያ ወደ ኢትዮጵያ ቡና ቤት ሲሄዱ የተከራዩት ታክሲ ግፊያ ከባድ በሆነበት ቦታ ሲደርስ መንቀሳቀስ አቅቶት እንደቆመ፣ በተለይ በዚህ ሰዓት በ11 ሰዓት መርካቶ ሁልጊዜ ምንድን ነው ሜቴ? አለ ታክሲ ነጂው። መርካቶ ሁልጊዜ ምንድን ነው? አይ እንዴት አመልጦኛል? እንዲህ መሆኑን ባውቅ ሁልጊዜ የምመጣውን ያለች። እውነትም ሶፊያ አዲስ አበባ ከ3 ዓመት በላይ ስትቀመጥ አዲስ ከተማን አንድ ቀን አይታ አታውቅም። የነጥለውን ታክሲ መንገድ ተዘግቶበት በቆመበት እንዳለ ካለባበሳቸውና ከተቀላላ ሁኔታቸው ገጠሪዎች የሚመስሉ ሰዎች አራት ሆነው በታክሲው አጠገብ እየተጋፉ ሲያልፉ አንድ የከተማ ሰው ከጎን ጥልቅ አለና ከአራቱ መጨረሻ የሚሄደውን አናጥሎ ባዶ እግሩን በጫማ ሲረግጠው አይ ብሎ ጮኸ ገጠሪው። ለምን ትረግጠኛለህ? አለ የከተማው ሰው የገጠሪውን ቀኝና ግራ ትከሻዎች በሁለት እጆቹ ይዞ በኃይል እየነቀነቀ። ጩኸቴን ቀሙኝ ያለው ነገር መጣ። አንተ ረግጠኸኝ ደግሞ መልሰህ እኔን ረገጥከኝ ትለኛለህ? በላሁን ልቀቀኝ ልቀቀኝ ብያለሁ፣ አለ ገጠሪው ሽመሉን ለማንዘር ወደ ኋላ ቀስሮ። እዚህ እኮ ዱላ የለም፣ የሕግ አገር ጌታ ነው፣ አለ እዚያው ከሚጋፉት አንዱ የገጠሪውን እጅ ከነሽመሉ ከኋላው በኩል በሁለት እጁ ይዞ። ምን አጣላችሁ? ተው ተገላገሉ፣ አለ ሌላው እንዲሁ ከሚተራመሰው መንገደኛ ወጥቶ በገጠሪውና በጠዋጫሪ መካከል ገብቶ። ወዲያው በገላጋዩ ስም ከቀኝ ከግራ ከፊት ከኋላ የተጠራቀሙት ሰባት ሆነው ሁሉም ተገላገሉ እያሉ እየጮሁ ገጠሪውን መሃል አድርገው እንደ ኳስ እየተቀባበሉ ሲደበድቡት፣ እሱ መጀመሪያ የረገጠውን ሰው አንገት በግራ እጁ ሰንጎ ይዞ በቀኙ ደግሞ እስኪነስረው አፍንጫ አፍንጫውን ይጠቀጥቀው ጀመር። ወዲያው ተገላገሉ እያሉ ከሚጮሁት አንዱ ከገጠሪው ኪስ አንድ በጨርቅ የተጠቀለለ ነገር አውጥቶ እገዛ ኪሱ ሲከት ሶፊያ አየችና ይኸው ገንዘቡን ሲወስድበት ወሰደበት እኮ ከማለቷ ጥላውን ከታክሲው በር ወጥቶ ገንዘቡን የወሰደውን ሰው አንድ ጊዜ በጡጫ አፍንጫውን ነጠረቀውና ሊወድቅ ሲንገዳገድ በልቶሎ ገንዘቡን መልስለት አለ። ሁለተኛ ለመድገም ጡጫውን እንደደገነ ጥላውን ገንዘቡን መልስለት ሲል ገጠሪው ሰምቶ ኪሱን ቢዳብስ ገንዘቡን ስላጣው ገንዘቤን 500 ብሬን ብሎ ጮሆ ይዞት የነበረውን ሰው ለቀቀና ጥላውን የመተውን ሰው እንደያዘ 2-8 የቡጢ ጦርነት ገጥመው ይጠቃጥቁ ጀመር። ጥላሁን በቅጥበት ሁለቱን ዘረጋቸው። ደቂቃው ሳይሞላ ሁለቱን ሌሎች ከወደቁበት ጓደኞቻቸው ጨመራቸው። ሶፊያ የገጠሬውን ዱላ ከወደቀበት አንስታ አንዱን ወቃቸው። የገጠሬው ጓደኞች ሲደርሱ የወደቁት ከወደቁበት እየተውተረተሩ ተነስተው ጦርነቱ 6-8 ሆኖ ነበር። ብቻ ወዲያው ፖሊሶች ከሩቅ ፊሽካ እየነፉ ሲመጡ ህዝብ ከነሱ ጋር ባንድ ላይ ግልብጥ ብሎ መጥቶ የጠቡን ቦታ ገበያ ስላደረገው ጦርነቱ ቆመ። በጦርነቱ ጊዜ በጦር ሜዳ ከጦረኞች በቀር ማንም አልነበረም። በአካባቢው ሱቆች፣ በየበረንዳው የነበረው ህዝብ ሳይቀር ሸሽቶ ነበር። የነጠለውን ታክሲ ነጂ እንኳ በቦታው አልነበረም። ስምንቱ ሌቦች ለካስ በሌብነት ስራቸው በአካባቢው ስመጥሮች ኖረው ሊሸሹ ሲሞክሩ ፖሊሶች አባረው በኮርባጅ እየደበደቡ ባንድ ላይ ሲያግቷቸው፣ ጥላሁንና ሶፊያ በግርግሩ መሃል ማንም ልብ ሳያደርጋቸው ሾልከው ለታክሲያቸው ውስጥ ገብተው ወደ ኢትዮጵያ ቡና ቤት ሄዱ። ስምንቱን ሌቦችና አራቱን ገጠሪዎች ፖሊሶች ወደ ፖሊስ ጣቢያ ወሰዷቸው። ወዴት ሄደው ኖሮ አልጋሽ? ያለ ጥላሁን። እሱና ሶፊያ ታክሲው ውስጥ ገብተው እንደተቀመጡ ነጂው ከነበረበት እየሮጠ መጥቶ ሲገባ እጅህ ስለት ምሳር እንዳዋደድክበት የመታውን ሁሉ እየገነደሰ ሲያጋድም ከተሸሸኩበት ሱቅ መስኮት ሆኜ ታምር መለከት ነበር። ያረዲያ የአንተ እናት ብቻ ወንድ ወለድኩ ይበሉ፣ የአንተ ሚስት ብቻ ወንድ አገባሁ ትበል፣ አለ ነጁ በጥልቅ አድናቆት አንገቱን እየወዘወዘ። እሱ እንኳ እንደውን ሲቀልዱ ነው። ብቻ ለምን ተሸሸጉ? እንዲህ ባለ አምባጓሮ ጊዜ ጓደኛ ሲሆን ይረዳል፣ ያለዚያም ይገላግላል እንጂ ይሸሸጋል? እሱ ድሮ ቀረ። ዛሬ ሰው ሲደባደብ እንኳንስ የሚገላግል የቆሰለ የሚረዳ ነፍስ ቢወድቅ ሬሳ የሚያነሳ አይገኝም። ሁሉም መሸሽ ነው። ያ መንገዱን ግጥም አድርጎ ይዞ አላንቀሳቀስ ብሎ የነበረው ህዝብ ሁሉ እናንተ መደባደብ መጀመራችሁን እንዳየ ወዲያው የውሃ ሽታ ሲሆን አላየህልኝም? እውነትም ጠላቶቻችን መብዛታቸውን ሳይ ለጊዜው የሚያሸንፉ መስሎኝ ሰግቼ አይኔ የሚገላግል ሰው ዙሪያውን ቢፈልግ አንድ እንኳን አጣሁ። ያን ሁሉ ሰው ምን ዋጣው? ያለች ሶፊያ
ፖሊሶች አምባጓሮ በተነሳበት ወይም አደጋ በደረሰበት አጠገብ ያገኙትን ሁሉ ግማሹን ተባባሪ ነ ግማሹን ለመዘክርነት ተፈልጋለህ ይላሉ ነርተው ወስዶ እጣቢያ ያያጎሩ እዚያ ላለው ሁሉ መገላጊያ መክፈሉና ሁሉም ደሞ መጨረሻ በሌለው ቀጠሮ ስራ መፍታቱ ሰው ሁሉ ስላስመረረው አምባጓሮና አደጋ ሲያይ ፖሊሶችን እየፈራ ከመገላገልም ከመርዳት መሸሽ ይወዳል አለ ታክሲ ነጆ ሶፊያና ጥላሁን ከታክሲ ነጆ ጋር ያወሩ ኢትዮጵያ ቡና ቤት ሲደርሱ 12 ሰዓት ግድም ስለነበር የቡና ቤቱን አደባባይና በረንዳውን ሰው ሞልቶት ነበር ባለ ካሚዮናቸው አቶ ዮሴፍ ብራኔናው ታንቲው ገብረ ሚካኤል ተክሌ ካሚዮናቸው ላይ ወጥተው ጭነት ያስተካከሉ ሸራስ ያለብሱ ቆይተው ገብረ ሚካኤል ገና ካሚዮኑ ላይ እንዳለ አቶ ዮሴፍ መወረዱ ነበር ምን ነው አደጋ ደርሶ ነው አለ አቶ ዮሴፍ የጥላሁንን ያበጠና የተላላጠ ፊት ያይ እንደመደንገጥ ብሎ ኦ ትንሽ ነው ምንም አይደል እዚታች አምባጓሮ ተነስቶ እኛንም ሳናስበው ስቦ አግብቶን እዚያ ፊቴን ትንሽ ማጨሩኝ እሷ ባለቤት የጽዮን ናት ያለ ጥላሁን ንግግሩን ከደረሰው አደጋ ወደ ሌላ ለመምራስ ስለፈለገ ሶፊያን በእጁ ያብለከተ አቶ ዮሴፍ ለሶፊያ በፈገግታ የእጅ ሰላምታ ከሰጠ በኋላ ባንድ እጁ ወገቡን ደግፎ አድርጎ ሸራ የተከናነበ ካሚዮኑን ትንሽ ሲመለከት ቆየና ይኸውልህ እኔም የጥቅምት ቀንና የቆንጆ ሳቅ አያታል የሚሉት የአባቶች ማስጠንቀቂያ ትዝ ሲለኝ ጊዜ ጭንቀቴን ጭነቴን ሸራ አልብሽ የመውረዴ ነው አለ ትንሽ እንደመሳቅ ብሎ ጥላሁንን እያየ ተረቱ ምን ማለት ነው አለ ጥላሁን እሱም እንደመሳቅ ብሎ የጥቅምት ቀን ልክ እንደ በጋ ሰማዩ ወለል ብሎ ጠርቶ ፀሐዩ ሲሞቅ በጋ ነው ብለህ ተታለፍ ጭነትን ሳታለብስ የተውኮ እንደሆነ ሌሊት ዝናብ ባይጥል ከዝናቡ የማያንስ አንዛባ ወርዶ ወረትን ሁሉ ውሃ አስበልቶልህ ያድራል ትከስራለህ ማለት ነው አለ አቶ ዮሴፍ የሶፊያን እዚያ መኖር ስላስታወሰ ምሳሌውን ሳይጨርስ መሃል መንገድ አቁሞ የቆንጆ ሳቅ ያሉትስ አለ ጥላሁን አቶ ዮሴፍ የማይቀጥል መሆኑን ሲያይ እዙም ያው ነው አለ አቶ ዮሴፍ ሳያስብ በጀመረው ምሳሌ ትንሽ የማፈር ምልክት በፊቱ እየታየ ይጨርሱልን እንጂ እኛ ተማሪዎች ነን እንዲህ ያሉት ምሳሌዎች ማወቅ እንፈልጋለን በጣም ስንተዋወቅ እንጨርሰዋለን አለ ከዚያ አቶ ዮሴፍ ሻይ እንዲጠጡ ሶፊያና ጥላሁንን ጋብዟቸው በበረንዳው ላይ ያልተያዘ ጠረጴዛ አግኝተው ከመቀመጣቸው ጥላሁን በፊቱ የደረቀ ደም ስለጨመደደውና ባይኑ የመለው ትቢያ እየቆረቆረ ስላስቸገረው አቶ ዮሴፍን ይቅርታ ለምኖ ፊቱን ለመታጠብ ወደ ውስጥ ገባ ከዚያ ሲመለስ ሰውነቱ ሁሉ ታውቆ ወባ እንደያዘው እየተንቀጠቀጠ መጣ ጥላዬ ምን ሆንክ አለች ሶፊያ ሁኔታውን ገና በሩቅ ስታይ በጣም ደንግጣ ከመደንግጦ የተነሳ ስሙ መለወጡን እንኳ ረስታ በእውነተኛ ስሙ ጠራችው አቶ ዮሴፍም ደንግጦ ስለነበር ምን እንደተናገረች በቅጡ ያዳመጣት አይመስልም ጨርሶ ሊገባኝ የማይችል ሊሆን የማይችል ነገር ነው ፊቴን ታጥቤ ፎጣ ስላጣሁ በማረቤ ልጠርግ እጄን ኪሴ ብከት ያውልሽ ይህን አገኘሁ ብሎ አንድ ባደፈ የጨርቅ ራፊ ተጠቅልሎ የተቋጠረ ነገር ከኪሱ አውጥቶ ፊቷ በጠረጴዛው ላይ ወርውሮ ሲጥል የፊቷ የወደቀ ነገር መብረቅ እንደሆነ ሁሉ ደንግጣ ሳትናገር ብዙ ቆየች ሌባው ከገጠሪው ኪስ አውጥቶ በገዛ ኪሱ ሲከቱ ያየ ነው አለች ሶፊያ አፏን ይዛ ዝም ብላ ከቆየች በኋላ ሚስጥር እንደምትናገር ቀስ ብላ በሹክሹክታ አዎ 500 ብር ብቻ እንዴት ነው ኪስ ተገኘ እንዴት ሆኖ መጣ አለ ጥላሁን አይኑን ሁሉ ካፎቱ ጎልጉሎ አውጥቶ አንድ ጊዜ ሶፊያን አንድ ጊዜ አቶ ዮሴፍን ያሏውጥ ያየ ፖሊሶች ሲመጡ ከሌቦች ጋር ተያይዛችሁ ኖሯል አለ አቶ ዮሴፍ ሶፊያ ታሪኩን ባጭሩ ከተረከችለት በኋላ አው ፖሊሶች ፊሽካ ሲነፉ ለመሸሽ ቢሞክሩም ስለያዝናቸው እንታገል ነበር አለ ጥላሁን የመርካቶ ሌቦች አጥማጆች ናቸው ፖሊስ ሲደርስባቸውና እንደማያመልጡ ሲያውቁ የሰረቁት ነገር ከነሱ ጋር እንዳይገኝ የሚያደርጉት ዘዴ ብዙ ነው የሰረቁትን ገንዘብ ቢመቻቸው ወደ ሰረቁበት ኪስ መልሰው ባይመቻቸው አጠገባቸው ባገኙት በማንም ሰው ኪስ ከተው ተይዘው ሲበረበሩ የሚበዛውን ጊዜ ባዷቸውን የሚገኙ እጃቸው ልክ እንደዛርጅ ከሰው ኪስ ገንዘብ ሲያወጣም ሆነ መልሶ ሲከት የሚያዩም የሚሰሙም የለ ዛሬም የሆነው ይሁን ከፖሊሶች እንደማያመልጡ ሲያውቁ እንደተያያዛቸው ከኪሳቸው አውጥተው ባንተ ኪስ ከተውታል ብቻ እግዜር መክሮ ቶሎ ባትሸሽ በሌብነት ተይዘ የምትታሰር አንተ ነበር አለ አቶ ዮሴፍ እየሳቀ አሁን ምን ላድርግ አለ ጥላሁን የሚያደርገው ግራ ገብቶት አሁንማ እግዜር እንደፈረደብህ የ500 ብር ጌታ ከመሆን በቅር መቼስ ምን ታደርጋለህ ይተው አይቀልዱ ያ ድሃ ገንዘቡ ማግኘት አለበት ይልቅ ይችሉ እንደሆነ ባኮን ይርዱኝ አለ ጥላሁን በአቶ ዮሴፍ ቀልድ መቀየሙን በግልጽ እያሳየ እንዴት አድርጌ ልርዳ የሰውየውን ስም ታውቋለህ
ስሙስ ቢታወቅ መኖሪያው ካልታወቀ የት ብለን እንፈልጋለን? አለ አቶ ዮሴፍ። የጥላሁንን መቀየምና መጨነቅ ሳይቀልዱንም ሳቁንም ትቶ ማዘኑ ከፊቱ እየታየ ወደ ፖሊስ ጣቢያ ነሄዱ። እባክዎ እኔ ጣቢያውን አላውቀውምና ረዳቱ እዚያ እንዲወስደኝ ይንገሩልኝ። ሙሰዱንስ እኔ ወስዳለሁ። እዚህ ቅርብ ነው። ብቻውን 12 ሰዓት ስላለፈ ባላገሮች ካልታሰሩ በቀር እዚያ አይገኙም። ገንዘቡን ለፖሊሶች አስረክበን ንምጣ ተል እንደሆነ ተነስሉ ሰደ። ነገር ግን አንድ ነገር ወቅ፣ ለፖሊስ ያስረከብከው ገንዘብ ለዋላገሩ ይደርሳል ብለህ አታስብ። መቼም ፖሊሶች የሰው ሀብትና ንብረት በታማኝነት ሊጠብቁ የማሉ ባላደራዎች ስለሆኑ ቢሰጡ ይስጡት። ምነታቸውን አጉድሎ አደራቸውን ቢበሉ ከኔ ራሴ ወረድና እነሱ እንኳን ለእግዜር ይጠይቃቸው። ለመሆኑ እስቲ እኔ እንደማውቃቸው አደራ በላዎች ያልሆኑ አንተ እንደምትመኘው ምለው የተቀበሉትን አደራ አክባሪዎች የሆኑ ፖሊሶች እግዜር ዛሬ ሌሊት ፈጥሮ ይደርና አሁን የምንሰጣቸውን ገንዘብ ነገ ጧት ለባለ ገንዘቡ የሚመልሱ ይሆኑ እንበል። የሰውየውን ስም ካላወቅ የማን ገንዘብ ነው ብለህ ታስረክባቸዋለህ? እነሱስ ማን ብለው ፈልገው ይሰጡታል? ይህ ያስቸግርም ጋሼ። ገንዘቡ የተሰረቀበትን ቦታና ጊዜ ከተሰረቀበት ዝርዝር ሁኔታ ጋር ስንነግራቸው የእኛን ቃል ዛሬ ገጠሪዎችና ሌቦች ሲመረምሩ ከሰጡት ቃል ጋር አስተያይተው ገንዘቡ የማን መሆኑን ማረጋገጥ እንደማያስቸግራቸው የታወቀ ነውና ይነሱ እንሂድ እባክዎ ሲል ጥላውን ተነስቶ ቆመ። እይ እይ እዚያ ጥላይ አለች ሶፊያ ወደ አጥሩ በር ጠቋሚዋ ፊቷን ቀስራ። አራት አደፍ አደፍ ያለ ልብስ የለበሱ ሰዎች ዘመድ ቀብረው እንደሚመለሱ አዘንተኞች አንገታቸውን ደፍተው በዝምታ ቀስ እያሉ መጥተው በረንዳው ስር አደባባዩ ላይ በአንድ ጅብ ብለው ቆመው ቆይተው ለእናቶ ዮሴፍ በማይሰማ ድምፅ እስብሳቸው ትንሽ ተነጋገሩና ግራ ቀኝ ሲያዩ በእነ ጥላውን ፊት እያለፉ አንድ ጠረጴዛ ከቦ ሲቀመጡ እነሱ አይደሉ እነሱ ናቸው እኮ አለች ሶፊያ። እነማን? አለ አቶ ዮሴፍ። የዚህ ገንዘብ ጌቶች ገጠሪዎች። ጥላውን ሳይታወቀው ከቆመበት ቁጭ ብድግ ደግሞ እንደገና ቁጭ አለና በአፉ ምንም ሳይናገር ዝም ብሎ አንድ ጊዜ ሶፊያን አንድ ጊዜ አቶ ዮሴፍን ያለዋወጠ ትንሽ ሲያይቆይቶ ገንዘቡን በኪሱ ይዞ ገጠሪዎች ወደ ተቀመጡበት ሲሄድ እንቆይስ ሄደህ እንዴት ትላቸዋለህ? አለች ሶፊያ። ጥላሁን ደስታውን እንጂ የእሷን ጥያቄ ስላልሰማ ዝም ብሏት ሄደ። ጤና ይስጥልኝ እንዴት ናችሁ? አለ ገጠሪዎቹ በተቀመጡበት ሲደርስ። ሶስቱ ቀና ብለው ትንሽ ተመለከቱትና ከዚያ በፊት የማየታቸው ትዝታ ቢሰማቸውም የት እንዳዩት ጠፍቷቸው እስ በሳቸው የጥያቄ አይነት ከተለዋወጡ በኋላ ምን እንሆናለን? ለመሆኑስ የት ኖሯል የምንተዋወቀው? አለ አንዱ። አራተኛው ክርናቸውን በጠረጴዛው ተክለው የተደፉ ራሳቸውን በመዳፋቸው አስደግፈው እንደተቀመጡ ቀና እንኳን አላሉም ነበር። በጊዜ ከሌቦች ጋር ብሎ ጥላውን የሚተዋወቁበትን ለመናገር ከመጀመሩ ራሳቸውን ደፍተው የተቀመጡት ገጠሬ ቀና ብሎ አዩና አረ የደረነው ጊዮርጊስ አሉ አቋርጠው። ከዚያ ተነስተው አንድ እጁን በሁለት እጃቸው ይዘው እየሳሙ እሱ ነው እኮ ያ የነገርኳችሁ እሱ ነው እኮ ገንዘቤም ባይሆን ነፍሴን ያዳነ እሱ ነው እኮ እንደ ክርስቶስ ያለደው በሰውዳ መከራ እየተቀበለ እሱ ነው እዩት ፊቱን ሲሉ ገንዘባቸውን የተቀሙት ሰው ሶስቱ ጓደኞቻቸው ተነስተው ጥላሁንን ከበው ያየሁበት ጠፍቶኝ ነው እንጂ አንድ ቦታ ያየሁት መሆኑማ ትዝ ብሎኝ ነበር አሉ አንዱ። እኔም እኮ ያሆኑብኝ ነው አሉ ሁለተኛው። ይስ መጀመሪያ ግር አለኝ እንጂ ኋላ ያየሁበት ቦታ ትዝ ብሎኝ ነበር አለ ሶስተኛው። አራቱ ገጠሪዎች ጥላውንን መሃላቸው አድርገው ሲንጫጩ እዚያ ያለ ሁሉ ከጠረጴዛው ፊቱን ወደ እነሱ መልሶ ሲያፈጥ አይቶ እስቲ እንቀመጥና ቀስ ብለን እንነጋገር አለ ጥላውን። እስቲ ባካችሁ እዩ ያልወለዱት ያልተዛመዱት ልጅ እንዲያው ለእግዚአብሔር ብሎ ይህን ያክል መከራ ይቀበላል? አሉ ገንዘባቸውን የተሰረቁት ሰው ከተቀመጡ በኋላ የጥላሁንን ያበጠና የተላላጠ ፊት በእጃቸው ለጓደኞቻቸው እያመለከቱ ለእኔ ያስቡ ምንም አይደል፣ ይልቅ የገንዘቡ ነገር እንዴት ሆነ? አለ ጥላሁን ባለገንዘቡን አግኝቶ ዕዳውን እስኪያስወርድ የቸኮለውን ያክል ካገኛቸው በኋላ ስለ ገንዘባቸው መጥፋት ስሜታቸውንና የሚሉትን ለማወቅ ፈልጎ ገንዘቤማ በሮቼ ስላለቁ የአንድ በሬ ዋጋ ተርፋለሁ መስሎኝ የማላውቅበትን አድርጌው የማላውቀውን ልነግድ ባራጣ ተበድሬ ማር ገዝቼ አምጥቼ የሸጥኩበት ገንዘብማ እንዲሁ እንዳለ ቀልጦ ቀረ። ፖሊሶች ሌቦችን መረመርን አሉን። ያንም የላስነው የቀመስነው አንድ ሳይቀር ሲያናዝዙን አምሽተው ለጊዜው ምንም ፍንጭ አልተገኘም። እስቲ ደግሞ ነገ ተመለሱ ብለው ሰደዱን። የነገን ቁርጥ አውቄ እንግዲህ መሰደድ ነው። አገር ያልገባም መሰደድ ነው።
ያራት አበዳሪው ቸኮል ቢሰውር አገር ያስቀምጠኝም ክፉ አውሬ ነው አሉ ገጠሬው። አይኖቻቸውን ሳያረግቡ ፊት ለፊት ተክለው ያቶ ቸኮል ቢሰውርን ገንዘብ ሳይዙ አገራቸው ቢገቡ የሚገጥማቸውን ችግር ያዩ። ጥላሁን የገጠሬውን ስሜት በቃል ከተናገሩት የበለጠ ባይናቸውና በጠቅላላ ሁኔታቸው ያየው ስለነበር በጣም አዝኖ ልቡ ተነክቶ ዳግመኛ ሊጠየቃቸው አልቻለም። ግራጁን በሁለት እጃቸው ይዘው እንደተቀመጡ ምንም ሳይናገር በቀኙ ገንዘቡን ባደፈ የጨርቅ ራፊ ተጠቅልሎ እንደተቋጠረ ከኪሱ አውጥቶ ፊታቸው በጠረጴዛው ላይ ቁጭ ሲያደርገው እጁን እንደጨበጡ ሲያው ደርቀው ቀሩ። ጓደኞቻቸውም ያ ባደፈ ጨርቅ ተጠቅልሎ ፊታቸው የተቀመጠው ነገር ያፈዝ ያደንግዝ እንዳለ ሁሉ ነፍዟቸው አደንዝዟቸው አይኖቻቸውን በሱ ላይ ተክለው ዝም አሉ። እስቲ ፍቱና ቁጠሩት አለ ጥላሁን በዝቅተኛ ድምፅ። ከዚያ አራቱ ጓደኛሞች ስበሳቸው ሲተያዩ ትንሽ ቆይተው አንደኛው ቀስ ብለው ቋጠሮን ፈተው ሁለት ጊዜ መላልሰው ቆጠሩና ለክ ነው 500 አሉ በዝቅተኛ ድምፅ ራሳቸውን ቀና አድርገው ጓደኞቻቸውን እያዩ። ከስደት አዳንከኝ፣ ማተቤን ከመቁረጥ አዳንከኝ፣ ለአገሬ ለቤቴ ለሚስቴና ለልጆች አበቃኸኝ አሉ ባለገንዘቡ በተሰበረ ድምፅ። ጥላሁን የሰውየውን እንባ ያዘሉ አይኖች ሲያይ አንጀቱ በውስጡ ሲላወስ ተሰማውና ወዲያው የሱም አይኖች እንባ ሞሉ። አዲስ አበባን ረግሜ ልሄድ ነበር፣ እንደናንተ ያላችሁ ሰዎች ካላችሁበት አልረግመውም አሉ ከባለገንዘቡ ጓደኞች አንዱ። አዋ አጋንቱና መላእክቱ በተስኪያን አብሮ መኖራቸውን አታውቅምን አሉ ሌላው እንደምሳቅ ብለው። በሉ እንግዲህ እግዚአብሔር በደና አገራችሁ ያግባችሁ ብሎ ጥላሁን ሲነሳ ባላገሮች እንዲጋበዝላቸው በጣም አጥብቆ ለመኑት። ነገር ግን እንግዳ የሚጠብቀው መሆኑን ስላስረዳቸው እያዘኑ ተሰናበቱት። ገንዘብ ለማግኘት አጥብቆ የሚጨነቁ ብዙ ሰዎች ራሴን ጭምር አውቃለሁ። ያገኙትን ገንዘብ ለመስጠት ይህን ያክል የሚጨነቁ ግን ዛሬ ከእናንተ በቀር አይቼ አላውቅም አለ አቶ ዮሴፍ ጥላሁን ሲመለስ። እኛም ገንዘብ ብናገኝ እንወዳለን እኮ ብቻ የሌሎችን ሰርቀን አይደለም አለ ጥላሁን እንደመሳቅ ብሎ። የሆነ ሆኖ ያን ያክል የተጨነቃችሁበት ነገር ስለሆነላችሁ እንኳን ደስ አላችሁ አለ አቶ ዮሴፍ። የቡና ቤት ከሌሎች ከሚመረጥባቸው ምክንያቶች አንዱ ይህ ነው አለ ቀጠለና። ምኑ አለ ጥላሁን። ከማናቸውም የኢትዮጵያ ክፍል አዲስ አበባ መጥቶ የሚሰነብት ሰው ትልቅ መኳንንት ወይም ዘመድ ያለው ካልሆነ መሳፈሪያው መርካቶ ነው። መርካቶ የሰፈረም ለምሳ ባይሆን ለራት፣ ለራት ባይሆን ለምሳ ኢትዮጵያ ቡና ቤት የማይመጣ የለም። ኢትዮጵያ ቡና ቤት መርካቶ የሰፈረ ገጠሬ መፈለጊያ የገጠሬ ማጥመጃ ነው። እዚህ ባትሰፍር እነዚህን ገጠሬዎች አታገኛቸውም ነበር። ገጠሬው አዲስ አበባ የሚሰፍርበትና አዲስ ከተማ የሰፈረ ገጠሬ ኢትዮጵያ ቡና ቤት ሳይደርስ የማይቀርበት ምክንያት አለ? ጣሊያኖች አገራችንን በያዙ ጊዜ አራዳን፣ ካዛንችስን፣ ፓፑላሬንና ወዲያኛውን ክፍል ሁሉ ለፈረንጅ መኖሪያ፣ መኳንንትና መርካቶንና ወዲያኛውን ክፍል የአበሻ መኖሪያ እንዲሆን በሁለት ከፍሎት ነበር። በዚህ ምክንያት ጥሩ ጥሩ ውድ ሆቴሎች፣ ሱቆችና መኖሪያ ቤቶች እዚህ ሲሰሩ ለአበሻ ኑሮ የሚሆን ሸቀጦች የሚሸጡባቸው ሱቆችና ለአበሻ አቅም የሚሆኑ ርካሽ ሆቴሎች እዚህ ተሰሩ። በዚያ ሳቢያ ጣሊያኖች ከሄዱ በኋላም ለፈረንጅ የተሰሩት ጥሩ ጥሩ ውድ ሆቴሎች፣ ሱቆችና መኖሪያ ቤቶች ለፈረንጆችና እንደ ፈረንጅ ለሚበሉ፣ እንደ ፈረንጅ ለሚለብሱ፣ እንደ ፈረንጅ ለሚኖሩ አበሾች ሲሆኑ መርካቶና በአካባቢ የተሰሩት ለአበሻ ኑሮ የሚሆኑ ሸቀጦች የሚሸጡባቸው ሱቆችና ለአበሻ አቅም የሚሆኑ ርካሽ ሆቴሎች ደግሞ እንደ አበሻ ለሚበሉ፣ እንደ አበሻ ለሚለብሱና እንደ አበሻ ለሚኖሩ አበሾች እንደሆኑ ቀሩ። ማለት ወዲያኛው ውዱ ክፍል አዲስ አበባ የፈረንጅ አበሻ ክፍል፣ ወዲህኛው ርካሹ ክፍል አዲስ አበባ የአበሻ አበሻ ክፍል ናቸው። ስለዚህ ገጠሪዎች የፈረንጅ አበሾች ስላልሆኑ አዲስ አበባ ሊሰነብቱ ሲመጡ ወደ ውዱ ወደ ፈረንጅ አበሻ ክፍል አይሄዱም፣ ወደ ርካሽ ወደ አበሻ አበሻ ክፍል ነው የሚሄዱት። ወደ ርካሽ ወደ አበሻ አበሻ ክፍል ነው የሚመጡ። መርካቶ የሚሰፍር ገጠሬ ሁሉ ኢትዮጵያ ቡና ቤት የሚሰበሰብበት ምክንያት ደግሞ ስለ ምግቡ ነው። እዚህ አንድ ሰው ጥሩ ምግብ እስኪጠግብ በልቶ አንድ ብር፣ አንድ ጠርሙስ ጥሩ የማር ጠጅ ጠጥቶ 50 ሳንቲም፣ በማር ጠጅ ፈንታ አንድ ትልቅ ብርጭቆ ቪኖ ወይም የወይን ጠጅ ቢጠጣ 25 ሳንቲም፣ ለአዝማሪ 25 ሳንቲም ይከፍላል። ማለት አንድ ሰው እስኪጠግብ በልቶና ጠጥቶ ደስ እስኪለው ተጫውቶ የሚከፍለው 1 ብር ከ75 ወይም 1 ብር ከ50 ሳንቲም ብቻ ነው። በብዛት ሆነ በአይነትና በጽዳት ከዚህ ተመሳሳይ የሆነ ምግብ በዚህ ዋጋ ከሌሎች ከፍተኛ ቡና ቤቶች አይገኝም። ኢትዮጵያ ቡና ቤት ምኝታ ብቻ ውድ ነው።
ስለዚህ ከገጠር የሚመጡ ነጋዴዎች ከየጠቅላይ ግዛቱ ለሽመት ከሚመጡ ደጅጠኞች ከየአገሩ በይግባኝ ከሚመጡ ተሟጋቾችና እንዲሁም በአዲስ አበባና በጠቅላይ ግዛቶች መካከል ከባድ መኪና ከሚነዱ ሹፌሮች በጣም የሚበዙት መኝታቸውን ዝቅተኛ ደረጃ ባላቸው ሆቴሎች ቢያደርጉ እንኳ ምግባቸውን የሚመገቡ እዚህ ነው። ለአዝማሪ 25 ሳንቲም ይከፈላል ያሉት ደግሞ ምንድን ነው? አለ ጥላሁን ትንሽ እንደመሳቅ ብሎ። በየጠረጴዛው የዞሩ እንግዶችን የሚያጫውቱ ባልና ሚስት አዝማሪዎች ስላሉ ለነሱ ሁሉም በነፍስ ወከፍ 25 ሳንቲም መክፈል ግዴታ ነው። እዚያ በላይ መክፈል ግን ክልክል ነው። እንዴት ጥሩ ነው? አለች ሶፊያ። ለዚህ እኮ ነው ከየሀገሩ የሚመጣው ሁሉ እዚህ የሚሰበሰበው። አዝማሪዎች የእንግዶችን ስም ባያውቁም ብዙዎች ከየጠቅላይ ግዛቱ መምጣታቸውን ስለሚያውቁ እንዲሁ በደምሩ የጠቅላይ ግዛቶችን ስም እያነሱ ሲያወድሱ ከእንግዶቹ መሃል እንደ ኢትዮጵያ ስርዓት ግጥም መስጠት የሚፈልጉም እየገጠሙ ለአዝማሪዎች ሲሰጡ ጨዋታው ደስ ያሰኛል። ስለዚህ ኢትዮጵያ ቡና ቤት ምግብ ብቻ ሳይሆን ጨዋታ ጭምር በመጠነኛ ዋጋ የሚገኝበት በመሆኑ በተለይ የገጠሪዎች መሰባሰቢያ ነው ያለ አቶ ዮሴፍ። እውነትም ኢትዮጵያ ቡና ቤት ስሙ ቡና ቤት ይባል እንጂ አዲስ ከተማ ከሚገኙት አይነተኛ ሆቴሎች ሁሉ ብልጭ ያለው ነው። የመጀመሪያ ስሙ መርካቶ ቡና ቤት ነበር። በኋላ ከኢትዮጵያ ጠቅላይ ግዛቶች በልዩ ልዩ ምክንያቶች አዲስ አበባ የሚሰበሰቡት ሰዎች የሚያዘወትሩት መሆኑ ሲታወቅ ኢትዮጵያ ቡና ቤት ተባለ። ከውጭ ሲያዩት ጭራሽ አያምርም። ጣሊያኖች ኢትዮጵያን በያዙበት ጊዜ በዚያ አካባቢ ለእህል ማጠራቀሚያዎችና ማዲያዎች እንዲሆኑ ካሰሯቸው ህንፃዎች አንዱ ነው። በኋላ አቶ ብናምነው መልካም የሚባሉ ነጋዴ ገዝተው ውስጥ ለውስጥ የሚከፋፈለውን ከፋፍለው የሚቀጣጠለውን ቀጣጥለው ሆቴል አደረጉት። አቶ ዮሴፍና ነጥላውን ሌሊቱን መጓዝ ስላለባቸው በጊዜ እራት በልተው ለመተኛት ወደ ምግብ ቤት ሲገቡ ገና ብዙ ሰው አልተቀመጠም። አዝማሪዎች ዘለቀ ጎላና ተሆኔ ብቻ ጥግ ይዘው ጠጅ እየጠጡ ተቀምጠው ገበያ እስኪደራ ይጠብቃሉ። ከዚያ ከ300 የማያንስ ሰው በአንድ ጊዜ ሊያስቀምጥ በሚችል ሰፊ አዳራሽ አረንጓዴ የገበታ ልብስ የለበሱ የምግብ ጠረጴዛዎች መስመር መስመራቸውን ይዘው ተደርድረው በላያቸው ሽልምልም የወረቀት ፎጣ የተሰኩባቸው ብርጭቆች በክብ በክብ እየሆኑ ተቀምጠው መጀመሪያ ጊዜ ከውጭ የሚገባ ሰው ሁሉንም በአንድነት ሲያይ ብዙ ባለ ልዩ ልዩ ቀለም የአበባ መደቦች ወዳሉበት የአትክልት ቦታ የገባ እንጂ ወደ ምግብ ቤት የገባ አይመስለውም። ሶፊያ ገና ስትገባ ከአዳራሹ ትልቅነትም ሌላ የጠረጴዛዎችና የብርጭቆችን ያቀማመጥ ስርዓት ከገበታ ልብሶችና ከወረቀት ፎጣዎች የቀለም መስማማት ጋር አይታ የአስተናባሪዎችን ምርጫ ታደንቅ ጀመር። ከራታቸው ጋር አቶ ዮሴፍ ጠጅ፣ ሶፊያና ጥላሁን ብርዝ አዘው ሲበሉና ሲጠጡ ትንሽ እንደቆዩ ሰው እየተከታተለ ገብቶ አዳራሹን ሞላው። ወዲያው ዘለቀና ቶኔ አደግድገው ቆመው ዘለቀ ቅኝቱን ለማስተካከልም ሰሚዎችን ለማስጠንቀቅም መሰንቆውን በወፍራም በማከለኛ በቀጭን እየለዋወጠ ሲገዘግዝ ቆየና ቶኔ በመሰንቆ ታጅባ በጊዜው ባላፍ ላይ የነበረውን ሰመመኔ የተባለውን ዘፈን መስፈን ስትጀምር በአዳራሹ ጸጥታ ሰፈነ። ትሁኔ የፎቅድ ጠባብ ቢሆንም ከንፈሮቿ አውፈር፣ አፍንጫዋ እጥር ብለው ከበብ ያለ ፊት፣ ጥቃቅን አይኖችና ጥሩ ዞማ ጠጉር ያላት ሰዎች የደንቡይት የሚሏት በጣም ደስ የምትል ትንሽ ውብ ፍጥረት ናት። ከዚያች ትንሽ ፍጥረት የሚወጣው ድምፅ ግን ማንንም ልበ ብርቱ ማንንም ልበ ደንዳና ማርኮ ለማሰርና አዞ ለማስጨፈር ልዩ ኃይል የተሰጠው ነው። ስትዘፍን ከድምጿ ስብር ጋር ተስማምቶ ከፍ ዝቅ ሳብ ገፋ እያለ የሚወርደው ሰውነቷ ተመልካቹን ሁሉ ሳያውቅ አለውዱ ከእሷ ጋር ይወዛወዛል፣ እንደሷ ያስወርበዋል። ሰመመኔ ሰመመኔ፣ እባክህ ስለ እግዚአብሔር እንቅልፍ አትከልክለኝ፣ ወግድልኝ ካይኔ ስትል እውነት ሰመመን እንደያዛት አንገቷን ሰንበል አድርጋ አይኖቿን እያስለመለመችና እንቅልፍ የከለከላትን ሸጋ ከአይኗ ፊት እንደምታባረር እጇን እያራገበች የአዳራሹ ሰው ሁሉ እጇን እንደሷ እያራገበ ያወካ ጀመር። ሁካታው ጸጥ ሲል ሰመመኔ ሰመመኔ፣ እባክህ ጡርፍራ ወግድልኝ ካይኔ፣ ሰመመኔ ሰመመኔ፣ አንተ አርፈህ ተኝተህ እንቅልፍ አጣሁኔ፣ ሰመመኔ ሰመመኔ፣ እባክህ ስለ እግዚአብሔር በሕልሜ አትምጣብኝ ላላገኘህ በውኔ አለች። ወድ ቁርጠት እንዳመማት እምሽክ ድቅቅ እያለች ከዚያ ዘለቀ ቅኝት አስተካክሎ ዜማውን ሲለውጥ ትሁኔም ሰመመኔን ትታ ከየጠቅላይ ግዛቱ የመጡትን ሰዎች በድምር ለማስደሰት በያገራቸው ማወደስ ጀመረች።
ወሎ የበቀለ እንደዚህ ማማሩ ከቶ ከውሃው ይሆን ወይንስ ካፈሩ? በጥብጬ ልቀበው የወሎን አፈር እንደ ወሎቹ ምናልባት ባመር። ታናሽና ታላቅ ሻኛና ፍሪምባ ሞልቶለት ከቤቱ ምን ነው ያ ጎንደሬ ልብ ሰርቆ መብላቱ? ጎንደሬ ኩሩኖ ጎንደሬ ጫኖ ለምን ትላላችሁ? የሰው ልብ ሰርቆ ሲበላይ ያያችሁ። ፍቅር ካገር ጠፋ ፍቅር ተወደደ አወጣ ሚሊዮን የፍቅር አመለኛ የኔ ቢጥዳ ምን ይውጠው ይሆን? ስልቼን ጄ ሊሄድ ወደ ጎጃም ፍቅር ልሸምት እዚያ ነው አገሩ የሚበቅልበት እዚያ ነው አውድማ የሚመርትበት በግሬ ቆሜ ይሄድሁ ሳለሁ በህይወቴ አስማተኛ ሸዬ አውጥቶ ወሰደው ለበን ከደረቴ ተው ባክህ ማረኝ አንተ ትግሬ ጀግና የሚያደንቅ ሁሉ ምን ያደርግልሃል እኔ እንደካማዋን ሴት ማርኮ መግደሉ ሰዎች ስለ እግዚአብሔር ያን ያረር ቆቱ ማልዱልኝ ባካችሁ ለበን ማርኮስ ዶ ግብኔን የሚሄድ በድን ሆንኩላችሁ እሱን ካላገኘሁ ሌላ እንደወድበት ፈቶ ይላክልኝ ለበን ከስረበት አንተ ወለጋ ልጅ ጨካኝ አረመኔ ገለህኛ ትቀርን በወንጀል ተከሰ ሳትሞት እንደኔ አንተ እንደገደልከኝ ስሞት መናዘዜ አይቀርም ምንም ቢሆን እዚህ ባላገኝህ በወዲያኛው ዓለም አገኝህ እንደሆን የዚህ ቤጫዋታ እኮ ሌሊቱን ያገባድዷል በጊዜ ለመነሳት እንቅልፍ እንዳይጫጫነን ብትፈቅዱልኝ ራትን የልክፈልና ወደ የምኝታችን ብንሄድ ይሻላል አለ አቶ ዮሴፍ ነገር ግን ጥላሁን አይቃጣም ስላለ አቶ ዮሴፍ የባልና ሚስትን ድርሻ ተቀብሎ የራሱን ጨምሮ አንዱን በርቁ ቆሞ ይመለከት የነበረ አሳላፊ ጠቅሶ ሲከፍል አሳላፊው አፍሮ ላይኑ ማረፊያ ሲያጣ ድረስ አተኩሮ ሲመለከተው ቆይቶ ይሄን ሰው ቆአለው አለ አሳላፊው ከሄደ በኋላ አሳላፊውን አለ ጥላሁን አው አሳላፊውን ብቻ የነተኛ ሰራው ሌላ ነው አለ አቶ ዮሴፍ ሳቅ ብሎ ምን ዋላ ነግራለሁ እስቲ ገጠም ለስጠሽ ተቀበይኝ የኔ ልጅ ያሉ አንድ ካለባበሳቸውም ሆነ ካነጋገራቸው ከገጠር የመጡ የሚመስሉ ሽማግሌ ቱኔ እንግዶችን በያገራቸው ስታወድስ አቋርጠው ነገር በሆዴ ውስጥ ታፍኖ ሲነድ ያሉ ገጠሬው ዘለቀ መሰንቆምቱን ቱኔ ግጥማን አቋርጠው ሲጠብቁ ነገር በሆዴ ውስጥ ታፍኖ ሲነድ አንጀቴ ተቃጥሎ ሊሆን ነው አመድ እስቲ ለተንፍሰው ምናልባት ቢበርድ ግፍ ስለሰሩብኝ ኃይለኛ ጠላት ፍትህን ፍለጋ ብሄድ ፍርድ ቤት የፍርድ ግልብጦሽ አናቱን ጅራት በኔ ተፈረደ ያመት ስራት ጨርሼ ሰውጣ ያመት ስራቴን ተወርሶ አገኘሁት በሙሉ ንብረቴን ፈርሶ ውድም ብሎ አገኘሁት ቤቴን እንዲህ ያለ የግፍ ግፍ ተሰርቶ ማያውቅ ለምን ተሰራብኝ ብዬ ብጠይቅ ግፍ ሰሩብኝ ብሎ ትልቅ ሰው መክሰስ ክብረ ነክ ነው አሉኝ ከማሳሰርና ከማሰረስ አልፎ ለሞት የሚያደርስ የእግዚአብሔር እንደራሴ እዚህ በመሬት መንግስት ነው ብዬ በፍጹም እምነት ወደሱ በመጣ ቤት ለማለት እሱም ያጥቂ ረዳት ሆኖ አገኘሁት የመከራ ውዝ ሳለብኝ መሰለኝ ያን ሊያስከፍለኝ ነው ወዲህ ሂድ ያለኝ ብለው ሊቀጥሉ ሲሉ ገጠሪው ገጣሚ ሰው ይፈልጎታል አላቸው አቶ ዮሴፍ ገንዘብ ሲከፍል አትኩሮ የተመለከተው አሳላፊ ጎንበስ ብሎ ማን እኔን አሉ ገጠሪው ጥጋ ብሎ ከሚያነጋግራቸው አሳላፊ መሸሽ እንደፈለጉ እንደተቀመጡ ወደ ኋላ ገለል ብለው አው እርሱን ማን የሚባል ስሙን አንነገረኝም ማን እንፈልጋለሁ አለ እርሱን አልኩኩ ማን ብሎ ማለት እኮ ነው አሳላፊው ገጠሪው ለጠየቁት መልስ በመስጠት ፈንታ ከኪሱ አንድ ነገር ሸሸግ አድርጎ ያሳየ ወደ ጆሮአቸው ጠጋ ብሎ ለረቁ ሰው በማይሰማ ድምጽ ትንሽ ካነጋግራቸው በኋላ የደንጋጤ መልክ እየታየባቸው ተከትለው ተወጡ እነተም ገጠሪው የመከራው ዝፍ ቀርቷቸው ኖሯል ያውና ሊያስከፍል ወሰዳቸው ሰውየው ፖሊስ ነው አለ አቶ ዮሴፍ ራሱን እየወዘወዘ አሳላፊው አለ ጥላሁን በመቀረም እነሱ ሰውን ለማጥመድ ምን የማይሆኑት አለ ወሎን ይሆናሉ ገጠሪው ምን አደረጉ ያለ ሶፊያ ግጥማቸው ሁሉ ባለስልጣኖችና መንግስትን የሚያማርር ነው እኮ ለባላረክሹ አለ አቶ ዮሴፍ ምዕራፍ 9 ወልመራና በርፍታ ሶፊያና ጥላሁን
አፍላን ቀልፈለን እንዳሉ የበር መስጊያ ባይል ስለተመጣ ማን ነው ያለ ጥላውን ከንቀልፉ በርግጎ ተነሱ። የጎሬ መኪናው ታንቲ ተነስተናል ተነሱ አለና ገብረ ሚካኤል ውስጥ ያሉት መስማታ ለመስማታቸውን ለማረጋጋት ያክል እንኳን ሳይጠይቅ ይሮጠ እንደመጣ ይሮጠ ተመለሰ። ስንት ሰዓት ነው ያለ ጥላውን አው ታንቲ ያልሄደ መስሎት ከዚያ መልስ ስላጣ ሰዓቱን ለማየት የራስጌ መብራቱን አበራ። አረ ስንት ሰዓት ሆኖ ነው የቀሰቀሰን ያለች ሶፊያ እንቅልፍ እየቀሰቀሳት። 8 ተኩል አለ ጥላውን። በ9 ሰዓት ነው የምንነሳላላችሁም ነበር። 9 ሰዓት መንገድ የምንይዝበት ይሆናልላ። ጥላሁንና ሶፊያ ቶሎ ተነስተው የበርድ ልብሳቸውን ተከናንበው ትናንሽ ሻንጣዎቻቸውን እያንጠለጠሉ ካሚዮኑ ባለበት ሲደርሱ አቶ ዮሴፍ ቀደም ብሎ ካሚዮኑ ውስጥ ገብቶ መሪውን ይዞ ተቀምጦ ነበር። የጭነት መኪናውን የጎማ ጤና ለመጠበቅ በቀዝቃዛ መሄድ አስፈላጊ በመሆኑ እንቅልፍ ሳትጠገቡ ስለቀሰቀስኳችሁ ይቅርታ አድርጉልን። ቢሆንም እንክሳችኋለን። ከታች ለሲሚንቶ ቀዝቃዜ መከላከያ ፍራሽ አንጥፈንላችኋልና በበርድ ልብሳችሁ ላይ ሸራውን ደርባችሁ የቀራችሁን እንቅልፍ መጨረስ ትችላላችሁ አለ አቶ ዮሴፍ ባልና ሚስቱ ሰላምታ ሲሰጡት። እግዚአብሔር ይስጥልን ያለ ጥላውን። አብረው ይስጥልን። በጀርባ መሰላል አለላችሁ። በሱ ወጣችሁ ምንጣፋችሁን የምታገኙት ወደ ግንባር ነው። የመዳኒ ሳጥናችሁም እዚያው ነው። ከግንባር ከዳር መሐከሉ አይሻልም ማለች ሶፊያ። ምናልባት አደጋ ቢደርስ ዳር ከመሆን መሃሉ የሚሻል ስለመሰላት። ሸራ ደርባችሁ መሃል የሆናችሁ እንደሆነ አየር አታገኙም፣ ትታፈናላችሁ። የኋላው ዳር ደግሞ በተለይ በመጥፎ መንገድ ላይ ያነጥራል፣ አትችሉትም። ስለዚህ ከሁሉም የሚሻለው ግንባሩ ነው አለ አቶ ዮሴፍ። ሶፊያና ጥላሁን በካሚዮኑ ኋላ ተጣብቆ በቆመው መሰላል ወጥተው በግንባር በተነጠፈላቸው ፍራሽ ላይ ያን የሲሚንቶ ክዳን ወፍራም ሸራ ደርበው ሲተኙ አቶ ዮሴፍ ባደረበት ክፍል የረሳው ነገር ኖሮ ከካሚዮን ወጥቶ ወደ ሆቴል ተመልሶ ገባ። ጨለማ ወገና እንደከበደ ነበር። ይልቁንም ሌሊቱ ደመናማ ስለነበር ጨለማውን ይብስ አክብዶት ነበር። ያ ጥቁር ደመና ደርቦ ምድርን ከጽንፍ እስከ ጽንፍ የተጫነው ጥቁር ጨለማ የአዲስ አበባን ሕዝብ በሙሉ አንቆ አስጨንቆ እንደያዘው ሁሉ ያን ትላንት በ11 ሰዓት ንግሥቲቱን እንደሚፈልግ የንብ ሰራዊት እየተደራረበ ይተራመስ የነበረውን የአዲስ ከተማ ሕዝብ በሙሉ እፍን ድፍን አድርጎ እንደያዘው ሁሉ ዝምታው፣ ጭርታው ያስፈራ ነበር። ሙሉ አዲስ አበባ የሚተነፍሱ የሚንቀሳቀሱ ሕያዋን ነፍሳት የሚኖሩባት የሙታን ዓለም እንደሆነች ሁሉ ዝምታው ጭርታው ልብ ያባባል። የሰማይ ከዋክብት እንኳ ሁሉም ተሸሽገው አንዳንዶቹ ብቻ የተሸሸጉበትን የደመና መጋረጃ በትንሹ ገለጥ አድርገው እያጨለቁ ዘቅዘቀው ሲያዩ ያን በሲኦል ግርማ ወርዶ የአዲስ አበባን ሕዝብ ተጭኖና አፍኖ ዝም ያሰኘ ጉግማ ጨለማ የፈሩ ይመስሉ ነበር። የውጩ ጨለማ ከቤት ጨለማ የተለየ ነው፣ እዚህ ያስፈራል አለች ሶፊያ። ያ አዲስ አበባን የሙታን ዓለም ያስመሰለ ጨለማ እንደ ፍርሃት ያለ ነገር በልቧ ፈጥሮ፣ ጨለማው ያው ነው፣ ብቻ ውጭ አድሬስ ለማታውቂ እንግዳ ነገር ሆኖብሽ ነው። አይዞሽ ያለ ጥላውን። ደግሞ ሁሉም ዝም ማለቱስ? ዶሮ እንኳ ለምን አይጮህ? ዶሮ የሚጮህበት ጊዜ ምናልባት አልፎ እንደሆን። አቶ ዮሴፍ ተመልሶ ካሚዮኑ ውስጥ ገብቶ ሞተሩን ሲያስነሳ ካሚዮኑ በሌሊት ከእንቅልፉ በመቀስቀሱ እንደተቆጣው ሁሉ በኃይል ር አለና እዚያው በቆመበት እንዳለ ሲያጉረመርም ሲያኩተመትም ብዙ ቆየ። ከዚያ አቶ ዮሴፍ ቀስ እያለ ያባበለ መንገድ ሲመረው እንዲሁ በዝቅተኛ ድምጽ እየረመመ እያንጎራጎረ ሲሄድ ቆይቶ የወለጋንና የኢሊባቦርን አውራ ጎዳና እንደያዘ ፍጥነቱን እየጨመረ በሄደ መጠን የአካባቢው ዝምታ የእሱን ድምጽ ብዙ ጥፍ ጊዜ ስላጎላለት የውሎ መንገድ እስኪሰማ እያጉራራ ይነግዱ ጥምር። ከዚያ ልክ እንደ ሞተር መጋዝ ርርርም እያለ ያን በፊት የተዘረጋ ከባድ ጨለማ እየተነጠቀ ከአዲስ አበባ ወጥቶ የገፈርሳን ኩሬ ዞሮ መናገሻ መንደር ደረሰ። ከዚያ ቀጥለው ያሉት በርፈታና ወልመራ ናቸው። በኢትዮጵያ ክርስቲያኖች ልማድ በቤተ ክርስቲያን አጠገብ ሲታለፍ ትንሽ ቆም ብሎ ሳያመቱና ሳይሳለሙ ማለፍ አይገባም። ቤተ ክርስቲያን ክርስቲያኖች እየተሰበሰቡ ክርስቶስ የሰው ዘር ከሲኦል ግዛት ነፃ ለማውጣት ራሱን መሥዋዕት አድርጎ መስጠቱን ለሰው ዘር ቤዛነት በመልዕልተ መስቀል ሥጋው እንዲቆረስና ደሙ እንዲፈስ መፍቀዱን በአክብሮ በአንክሮ የሚታወሱባት የተቀደሰች
የተባረከች ቦታ ናት። ወልመራና በርፈታም እንዲሁ የተቀደሱ ቦታዎች ናቸው። ወልመራና በርፈታም የኢጣሊያ ፋሽስቶች ኢትዮጵያን ወረው ህዝቧን በባርነት ቀንበር ሊጠምዱ በመጡበት ጊዜ ለሀገራቸው ነጻነት ራሳቸው መስዋዕት አድርገው የሰጡ ሰማዕቶችና በብርቱ ጠላታቸው ላይ ድልን የተቀዳጁ ጀግኖች የሚታወሱባቸው የተቀደሱ ቦታዎች ናቸው። ስለዚህ በበርፈታና በወልመራ ሲታለፍ አንድ አፍታ ቆም ብሎ እነዚህ የተቀደሱ ቦታዎች ላይ ለኢትዮጵያ ነጻነት መስዋዕት የሆኑትን ሰማዕቶችና ታምር የሰሩትን ጀግኖች ትንሽ አስተውሶ ባክብሮና ባንክሮ ተሳልሞ ማለፍ ይገባል። በ1928 ዓመተ ምህረት የፋሽስት ጦር የኢትዮጵያን ሰራዊት በሰሜንና በደቡብ ድል አድርጎ በሚያዝያ ወር መጨረሻ ግድም አዲስ አበባ ሲገባ ከጦር ሜዳ ከተመለሱትና አዲስ አበባ ከቆዩት መካከል መንፈሳቸው ድል መመታቱን ያልተቀበለ ልባቸው መሸነፍን የተጸየፈ ኢትዮጵያውያን ትግላቸውን ለመቀጠል በዱር በገደል ተሰማሩ። ለነዚያ አርበኞች ለኛ ልበኩሩ ጀግኖች ድል መሆን ያንገበገባቸው ነፍስ ከስጋቸው እየተለየች ስትሄድ ብቻ ነበር። በእኛ ልበኩሩ በእኛ መንፈሰ ጽኑ ጀግኖች ዘንድ ነፍስና ስጋቸው አብረው ይያሉ የጠላትን ድል አድራጊነት ተቀብሎ ለጠላት መታጠቅ ለጠላት ባሪያ መሆን ፍጹም የማይታሰብ ነበር። በወልመራ በመናገሻ አካባቢና በሜጫ ተሰማርተው የጠላትን እንቅስቃሴ የሚጠባበቁ አርበኞች ወለጋንና የልባቦሩን የሚይዘው የፋሽስት ሰራዊት በየቀኑ ከአዲስ አበባ እየተነሳ ሁለታና አዲስ ዓለም እየረፈ ወደ ምዕራብ ሲጓዝ እየተመለከቱ የሚያጠቁበት ዘዴ ይፈልጉ ያጤኑ ነበር። ሁለታና አዲስ ዓለም በአዲስ አበባና በምዕራብ መሐከል ለሚጓዘው የፋሽስት ሰራዊት ለጦርነት ጊዜ መሳፈሪያና መረማመጃ ጣቢያዎች ከመሆናቸውም ሌላ በአካባቢያቸው ብዙ እህልና ከብት ስላለ ለዘለቀው የምግብ ማሰናጃዎችና ማከፋፊያዎች ጭምር እንዲሆኑ ድርጅት መጀመሩና በሜታና በመታሊያ ክፍል ያሉት አርበኞች ስለሰሙ በእነዚህ በሁለቱ ጣቢያዎች ያለውን የጠላት ጦር ለመምታትና የተጀመረውን ድርጅት በውጥኑ ለማበላሸት ስለፈለጉ እዚያ አካባቢ የነበሩትን አንድ ብዙ ተከታይ የነበረው ፊታውራሪ አርበኛ እንዲመሯቸው ሄደው ጠየቋቸው። መቼም ወለታና አዲስ ዓለምን ባንድ ጊዜ መምታት አንችል፣ አቅማችን አይፈቅድም። ለመምታት ከቆረጥን በልዩ ልዩ ጊዜ አንድ ባንድ መምታት አለብን። መጀመሪያ ወለታን መምታት ነው። የወለታን ጦር ሳይጠነቀቅ አደጋ ጥለን ለማሸነፍ እንችል ይሆናል። የማንችለው ከአዲስ አበባ ለእርዳታ የሚመጣውን ጦር ነው ያሉ ፊታውራሪ ሐሳቡ ቢማርካቸውም አደገኛ መሆኑን በሚገልጽ ቤት፣ ጌታዬ፣ የወለታን ጦር ለመምታት ከተስማሙ ከአዲስ አበባ ለእርዳታ የሚመጣውን ጦር እንያግዱአለሁ አለ የመታሊያ ክፍል አርበኞች ወጣት መሪ። ወጣቱ መሪ እጅግ ግፋቢል 30 ዓመት ቢሆነው ነው። እንዴት አድርገው ያሉ ፊታውራሪ የወጣቱን ቃል ማመን ያቃታቸው መሆኑ ከፊታቸው እየታየ፣ የወለታን ወንዝ ድልድይ ካፈረስነው ታንክና ብረት ለበስ የወታደር መኪና ሊሻገር አይችልም። ከዚያ በኋላ የፈረንጅ እግረኛ ጦር ምንም ቢሆን አያሸንፍንም አለ የሜታና የመታሊያ አርበኞች ወጣት መሪ። ስንት ሰው አለህ አሉ ፊታውራሪ የወጣቱን በራስ መተማመን ልባቸው እያደነቀ። ዛሬ 100 ባለ ጥሩ መሳሪያ አለኝ፣ ነገ 200 300ም አላጣም። ታዲያ እውነት ነገ ጧት ድልድዩን አፈርሰህ ሌሊቱን መከላከያ እርዳ በጀት አድርህ ጧት እዚያ 300 ወታደር ማሰለፍ ትችላለህ? አይጠራጠሩ ጌታዬ፣ እንዲሁ በጠቅላላው ከአዲስ አበባ ለሚመጣው እርዳታ ምንም አይስኩ፣ እሱን ለኔ ይተውት። ደግ እንግዲህ ነገ ልክ 7 ሰዓት ላይ በምሳ ጊዜ እኔ ወለታን እመታለሁ። ብቻ ወሬው ቀድሞ ስራችን እንዳይበላሽብን አደራ። የመታሊያ አርበኞች መሪ አዲስ አበባ ለእርዳታ የሚመጣውን ጦር ለማገድ እስከ 300 ሰው አለኝ ያለ ፊታውራሪ ጀርባቸው ነፃ መሆኑን ሲያውቁ ያለ ስጋት ሐሳባቸው ሳይከፈል የሁለታን የጠላት ጦር እንዲመቱ ብሎ ነው እንጂ በእውነቱ ከ50 ሰው የበለጠ አልነበሩም። ከዚያም ቢሆን የሚበዛው ጥሩ ትጥቅ የሌለውና በጦር ያልተፈተነ ነበር። ብቻ መቼም የወጣት ጀግኖች አይነተኛ ባህሪ እናሸንፋለን እንጂ እንሸንፋለን አለማለትና አደጋን ማየት አለመቻል ስለሆነ ወጣቱ መሪ ድልድዩ ፈርሶ ብረት ለበስ መኪና ጦርነት ውስጥ የማይገባ ከሆነ የፈረንጅ እግረኛ ጦር ምንም ያክል ቢበዛ ያሸንፈኝ ይሆናል ብሎ የሰናፍጭ ቅንጣት ታክል እንኳ ስጋት አልነበረውም። ፊታውራሪውና የማታው መሪ በተነጋገሩበት ቀን ማግስት ወጣቱ መሪ 50 ያክል ሰው ይዞ ሄዶ ወደ ሁለታ የሚሄደውን መንገደኛም ሁሉ አግዶ የሁለታን ወንዝ የብረት ድልድይ ለማፍረስ ቢታገል ብጥቅ የማይል ሆነ። ያ ድልድይ ያለ ደማሚት እንደማይፈርስ ቁርጡ ታወቀ። ምን ይሻላል? ወጣቱ መሪ ተጨነቀ። ድልድዩ ካልፈረሰ
ከሁለት ክፉ ነገሮች አንዱ መምረጥ ግድ ሊሆን ነው። ፊታውራሪ ሁለታን ለመምታት ከቦታቸው ሳይነሱ ቶሎ ሄዶ ማቆም ወይም ጦርነቱን እስኪጀምሩ መቆየትና በኋላ ከሳቸው ጋር ተደባልቆ ከአዲስ አበባ ረዳት ቢመጣም መከበብ ቢሆንም የሚመጣው ሁሉ አብሮ መቀበል። እግዚአብሔር ቢል ከአዲስ አበባ ረዳት ሳይደርስ ስራቸውን ጨርሰው ወደ ጫካቸው ይመለሱ ይሆናል። ከፊተኛው ያለ ጥርጥር የኋለኛው ማማረጫ ይሻላል። ወጣቱ መሪ በሐሳቡ ይህን ወስኖ ሳለ አንድ ሌላ ሐሳብ ድንገት ብልጭ አለበት። በርፈታ ወልመራው ውስጥ በርፈታ ምንም አይነት ጦር በምንም ያክል ብዛት ቢመጣ ለማገር የማታስችል ጥሩ ማነቂያ በር ናት። እዚያ መሄድ ነው አለ ወጣቱ በሐሳቡ። ልቡን ያሞቀው የደስታ ጸዳል በፊቱ ወግግ ብሎ እየታየ ወዲያው የድልድይ ማፍረሱን ወሬ እንዳይነገር ታግዶ የቆየው መንገደኛ እንዲለቀቅ ካደረገ በኋላ እቅዱን ለሰዎቹ ነግሮ ጊዜ ሳያልፍ በርፈታ ለመድረስ ሩጫ ሆነ። ከ50ው 17ቱ ሯጮች ብቻ ከመሪያቸው ጋር ሊሮጡ ቻሉ። ፊታውራሪ በበኩላቸው ሁለታ ያለው የጠላት ጦር ስለሚመታበት ዘዴ ከወጣቱ መሪ ጋር ተስማምተው ከተለያዩ በኋላ በውስጣቸው የክፍል አለቆቹ የሆኑትን ጠርተው እንዲሰናዱ ነግሯቸው ነበርና በነገው ጠዋት የሰፈሩበት ጫካ በታምር በእንጨት ፈንታ ሰው አብቅሎ አሳድጎ እንዳደረ ሁሉ እዚያ የሚታየው ሰው ብቻ ሆነ። ያ ሰው ሁሉ እያንዳንዱ ወደ ግጥሚያው ለመሄድ የሚነሳበት ጊዜ ረዝሞበት ሄዶ ለመግጠም ቸኩሎ ሲንቆራጠጥ፣ በልጓም እንደተገታ ጮሌ ፈረስ በያለበት ሲቅበጠበጥ የተመልካችን ወኔ ይቀሰቅስ ነበር። ያ ሰው ሁሉም እያንዳንዱም በየጓዱም እየሳቀና እየፈነደቀ ትጥቁን ሲያሰማምር ደስታና ጨዋታ ወዳለበት የዓመት በዓል ቦታ የሚሄድ እንጂ ሞት ወዳለበት ለመሄድ የሚሰነዳ አይመስልም ነበር። ፊታውራሪ ራሳቸው ሁለታም መጥተው እዚያ ያለውን የጣሊያን ወታደር ፈጅተው መሳሪያውን ማርከው ወደ ጫካቸው የመመለሳቸው ወሬ በሰፊው ሲነዛ በጣሊያኖች መሃል የሚፈጠረው ፍርሃትና በኢትዮጵያውያን መሃል የሚፈጠረው ኩራት እየታያቸው የመነሻቸው ጊዜ እስኪደርስ ቸኩለው ሰዓታቸውም በየደቂቃው እያዩ ከወዲያ ወዲህ ይንቆራጠጡ ነበር። በእንዲህ ያለ አኳኋን ፊታውራሪና አርበኛ ሰራዊታቸው ወደ ግጥሚያው ለመነሳት በቋፍ እንዳሉ የድልድዩን መፍረስና የመታሊያ ወጣት መሪ ጦር ተሰናድቶ ቦታ መያዙን አይቶ ለመምጣት የተላከው ፈረሰኛ ተመልሶ ደረሰ። ፈረሱ አረፋ ደፍቆ በላብ ተጠምቆ ከላይ ከላይ ይቀጥት ነበር። ታዲያስ እንዴት ነው? አሉ ፊታውራሪ ቆም ብለው። መልእክተኛ ከፈረስ ወርዶ ወደ እሳቸው እየሮጠ ሲመጣ ጌታዬ ምንም የለም አለ መልእክተኛው። እንዴት ምንም የለ? ድልድዩ አልፈረሰም? ማሉ ፊታውራሪ ደንግጠው። አልፈረሰም። ያ የመታሊያው ጦር መሪ እዚያ የለም? የለም። እዚያ በጭራሽ ሰው የለም? ከመንገደኛ በቀር ሌላ የሚታይ ሰው የለም። እዚያ የነበረው እያንዳንዱ አርበኛ መልእክተኛው ያመጣውን ወሬ ሲሰማ በእጁ የጨበጠውን ድል መንጭቀው እንደወሰዱበት ተቆጥቶ ሄደን እንግጠምና የሆነው ይሁን እያለ ሲንጫጫ ብዙ ከቆየ በኋላ ፊታውራሪ እንደምንም እንዲረጋጋና ጸጥ እንዲል አደረጉት። ግሩም ነው ልጅ፣ ያቦከው ለራት አይበቃም የሚሉት ደረሰ እኮ አሉ ፊታውራሪ ባጠገባቸው ለነበሩ ሽማግሌ አርበኛ። አዎ ከልጅ ጋር ይጫወታሉ እንጂ አይመካከሩም። ከልጅ ጋር የመከረ ልጅ ይሆናል ጌታዬ ያሉ ሽማግሌው አርበኛ። የእሱን ቃል በሙሉ አምነን መልእክተኛ ልከን ሳናረጋግጥ አደጋ ብንጥል እኮ ጉድ ልንሆን ነበር። ምናልባት እንጃ፣ እግዚአብሔር ይቅር ይበለኝ እንጂ ያን ልጅ ጠረጠርሁት እኮ አሉ ፊታውራሪ። የሜታን የመታሊያ መሪ ያን ያክል በማያወላውል አኳኋን ድልድዩን የሚያፈርስና 300 ሰው ይዞ ከአዲስ አበባ የሚመጣውን ረዳት ጦር የሚያግድ መሆኑን ካረጋገጠላቸው በኋላ ቦታው ላይ እንኳ ባለመገኘቱ ጠርጥረውት፣ የሜታና የመታሊያ መሪ በበኩሉ ከ17 ተከታዮቹ ጋር ላባቸውን እየጠረጉ ከሁለታ ድልድይ ሮጠው በርፈታ ሲደርሱ 7 ሰዓት ግድም ነበር። 7 ሰዓት ሁለታ ያለው የጣሊያን ሰራዊት እየተዝናና ምሳ ሲበላ ፊታውራሪ ትላንት እንደተስማሙት አደጋ የሚጥሉበት ሰዓት ነው። ያ ሰዓት አደጋውን ሁለታ በራዲዮ ለአዲስ አበባ የሚያስታውቅበት ስለሆነ ከአዲስ አበባ ለእርዳታ የሚላከው ጦር እዚያ እስኪደርስ ገና ትንሽ ጊዜ ያስፈልጓል። ከአዲስ አበባ ለእርዳታ የሚላከው ጦር ቀድሟቸው በርፈታን ያለፈ እንደሆነ ሌላ የሚታገርበት ቦታ ስለሌለ የፊታውራሪ አርበኛ ጦር ተከቦ የሚያልቅ መሆኑ እስከሚያስፈራራ ክፉ ቅዠት ፊት ፊታቸውን አብሯቸው ሲሮጥ እየታያቸው ወጣቱ መሪና ተከታዮቹ ትንፋሽ እስኪያጥራቸው
ወደ ውጭ በተነፈሱ ቁጥር የቀራቸው ትንሽ ትንፋሽ የሚያልቅ የመሰላቸው አስር አስር ጊዜ ከጉሮሯቸው እየመለሱ በመራቃቸው እያዋጡ ሲሮጡ፣ እግዚአብሔር ይመስገን የጠላት ጦር ቀድሟቸው በርፈታን ሳያልፍ ደረሱ። ከእንግዲህ ወዲያ ወለታን የሚመታው የአርበኞች ጦር በምንም ሁኔታ አይከበብም። ከእንግዲህ ወዲያ እነሱ ሳያልቁ በርፈታን የሚያልፍ የጠላት ጦር የለም። እነሱን ጨርሶ በርፈታን ለማለፍ የሚችል የጠላት ጦር ሊመጣ አይችልም እንጂ ቢመጣ እንኳ እንዲያ ያለው ጦር እነሱን ለመጨረስ የሚያስፈልገው ጊዜና ድካም እጅግ ብዙ ስለሚሆን ከጊዜ በኋላ ሁለት አስኪደርሱ የአርበኞች ጦር ሰራዊቱን ጨርሶ ወደ ጫካ ይመለሳል። ወጣቱ መሪ ይህን በሐሳቡ እያሰላሰለ እሱም ጓደኞቹም ትንፋሻቸውን አጠራቅመው እንደ ልብ መተንፈስ ከቻሉና ትንሽ ካረፉ በኋላ ከሁለታ ድልድይ አብሯቸው ሩጫ ከጀመሩት አምስት አርበኞች የሚበዙ ስላልደረሱ ስጋት አደረበትና፣ ጎበዝ ወንድሞቻችን የሚደርሱልን አልመስለኝም፣ ጉድ እንዳንሆን ቶሎ ቦታ ብንይዝ ይሻላል አለ። 18 ብቻ እኮ ነን የኔ ጌታ፣ 18 ሆነን ማይጨው የኢትዮጵያን ሰራዊት በሙሉ ድል ያደረገውን ጦር እንቅጠም አለ አንዱ። 18 በአገሩ ጫካ ውስጥ ብዙ ነው እኮ፣ ጥላት የማያውቀው መሸሻ መሸሸጊያ መውጫ መውረጃ ስለምናውቅ ይህ ሽሽጎሽ እየተጫወትን ያደግንበት ጫካችን አጋልጦ ለጠላት ስለማይሰጠን ይህ ሁሉ የኛ ረዳት ስለሆነ ከዚህ ሁሉ ጋር 18 ብዙ ነው አለ ወጣቱ መሪ ከስሜት ጋር። ልክ ነው አለ ጥያቄው ልክ አለመሆኑን ቶሎ ተረድቶ። ልክ ነው አሉ ሌሎችም እየተቀባበሉ፣ ወዲያው ቦታቸውን ያዙ። ከአዲስ አበባ ወደ ሁለታ ከዚያም ወደ ምዕራብ የሚሄደው አውራ ጎዳና ከመናገሻ መንደር ወጥቶ የምዕራብን አቅጣጫ እንዲያዝ ትንሽ ከቀጠለ በኋላ ወደ አንድ ጫካ የለበሰ ኮረብታ ሲደርስ ወደ ሰሜን ይታጠፋል። ከዚያ በኮረብታውና ከኮረብታው በታች እንዲሁ ጫካ በለበሰ ገደላማ መሬት መሃል የሰሜንን አቅጣጫ እንዲያዝ ወደ አንድ ትንሽ ሸጥ መሳይ እስኪደርስ በጠባብ ያልፍና ሸጧን ተሻግሮ እንደገና ወደ ምዕራብ ይመለሳል። ይህ ጎዳና ከምዕራብ ወደ ሰሜን ከሚታጠፍበት ጀምሮ ሸጧን እስኪሻገር የሚያልፍበት ቦታ ይህ ግራ ቀኙ ጫካ በለበሰ ኮረብታና ገደላ ገደል የታጠረ ጠባብ መተላለፊያ ይህ ነው 18ቱን አርበኞች ከብዙና ከብርቱ የጠላት ሰራዊት ጋር በሚያደርጉት ትግል እንደሚረዳቸው፣ አብሯቸው ተሰልፉ ከኃይለኛ ጠላታቸው ጋር እንደሚያዋጋቸው፣ በመሳሪያ ጥራትና በሰራዊት ብዛት በሚመካ ጠላታቸው ላይ ድል እንደሚያቀዳጃቸው እምነታቸውን የጣሉበት ቦታ ይህ ነው የበርፈታ በር። ወጣቱ መሪ ከ17ቱ አርበኞች ስድስቱን ከሸጧ ላይ ከጎዳናው ከፍ ብሎ ማለት ከበሩ መውጫ ጀምሮ እስከ ኮረብታው አናት እስከ በሩ መግቢያ በግማሽ ክብ መስመር ዘርዘር ብለው ጫካ እየለበሱ እንዲቀመጡ አደረጋቸው። አራቱን እዚያው በበሩ አካባቢ በነበሩ ዛፎች ወጥተው እንዳይታዩ ቅጠል እየለበሱ እንዲቀመጡ አደረጋቸው። ስድስቱን በሁለት እኩል ከፍሎ ከበሩ መውጫ በሁለት ግንባር ከጎዳናው ቀኝና ግራ ሸሽጎ አስቀመጣቸው። አንዱን የጠላት ጦር ሲመጣ ከሩቅ የሚታይበት ከፍተኛ ቦታ ፈልጎ እዚያ ተሸሽጎ እንዲጠብቅና ሮጦ ተመልሶ እንዲያስጠነቅቃቸው ቃፊር አድርጎ ወደፊት ላከው። ከዚያ ሁሉም በየተመደቡበት ቦታ ሳይታዩ ጠላትን ማጥቃት የሚችሉ መሆናቸውን ዞሮ አይቶ ካረጋገጠ በኋላ ጦርነቱ ሲጀመር እሱ የሚሰጠውን ትዕዛዝና እያንዳንዱ አርበኛ ሊያደርገው የሚገባውን አስጠንቶ ሲጠባበቅ ተኩስ ተሰማ። የመጀመሪያው ብዙ ሰዎች አከታትለው በተራ የተኮሱት የጠመንጃ ተኩስ ይመስል ነበር። ከዚያ የመትረየስና የከባድ መሳሪያ ተኩስ ተከተለ። ወይ ወንድሜን ጌታነህን ገደሉት አለ የጌታነህ የቅርብ ጓደኛ ከተሸሸገበት በር ወጥቶ። በያላችሁበት እርጉ፣ ደመኞቻችን የምንበቀል እዚህ ነው አለ መሪው። ጌታነህ ቃፊሩ ነው። ቃፊሩ እንደታዘዘው ሳይታይ የጠላትን ጦር ከሩቅ ለማየት የሚመችበት ምቹ ቦታ ሲፈልግ፣ ከፍተኛ ቦታ ሲያገኝ ግልጥ እየሆነበት፣ ጫካ ለበስ ቦታ ሲያገኝ ዝቅተኛ እየሆነበት፣ ከጓደኞቹ እየራቀ ሄዶ በመጨረሻ አንድ ቦታ በብዛት በበቀለበት ሜዳ መሃል በአጭር ቁጥቋጦ የተከበበ ጉብት አገኘና እዚያ ከመቀመጡ ድንገት ከአንድ ምዕራፍ በማይበልጥ ርቀት እንደ ግመል ጓዝ ጅራት ከአንገት አንገት ከጅራት ተቀጣጥሎ ከአዲስ አበባ አቅጣጫ አውራውን ጎዳና ይዞ እየተጎተተ የሚመጣ ነገር አየ። ያ ከግንባር ሲያዩት የግመል ጓዝ የሚመስል ነገር የጣሊያን ወታደር የተጫነ የካሚዮን ጓዝ ነው። ከሩቅ የግመል ሻኛ መስሎ የሚታየው በእያንዳንዱ ግልጥ ካሚዮን ውስጥ በአንድ ላይ ጅብ ብሎ የቆመ ወታደር ነበር። ወታደሩ ከየተሳፈረበት ካሚዮን ቻታኔራ ቤለ አቢሲኒያ የሚባለውን ጣሊያኖች ኢትዮጵያን ሲወሩ ያወጡትን ዘፈን እየዘፈነ
ያላንዳይ ስጋት ይጓዝ ነበር። ካፊሩ ሮጦ ሄዶ ጓደኞቹን ለማስጠንቀቅ ጊዜ የማይበቃው የጠላት ጦር የሚቀድመው መሆኑን ስላወቀ ሌላ የማስጠንቀቂያ ዘዴ ፈልጓ ገኘ። በተኩስ ማስጠንቀቅ ጦርነቱን እዚያው መጀመር። ተሸሸገበት ቁጥቋጦ 20 ሜትር ያህል ራቅ ብሎ የገታ ሳር የሸፈነውን የቀበሮ ጉድጓድ ስላየ በጉንብሱ ሮጦ እዚያ ጉድጓድ ሲገባ ካንገት በላይ ያላካሉን 9 ጎራሽ ረጅም ለበኑ ውጭ ቀሩ። እነሱንም ቢሆን የገታው ሳር ሸፍኗቸው አይታዩም ነበር። የመጀመሪያው ካሚዮን ግንባሩን አሰልፎ ጎኑን ሲሰጠው ጌታነህ በስማ ብሎ ተኩስ ጀምሮ በሶስት ጥይት 3 ጣሊያኖች ከካሚዮኑ አውርዶ እስኪጥል ከነሱ ወገን አንድ ጥይት እንኳ አልተተኮሰም። አደጋው ድንገት ስለተጣለባቸው በመሐከላቸው ድብልቅልቅ ሆኖ ልብ እስኪገዙ ትንሽ ጊዜ ወሰደባቸው። ከዚያ የመትረየሱ ሽንፍርና የፈንጂ ነጎድጓድ ከያቅጣጫው ጌታነህ መጀመሪያ በተሸሸገበት ቁጥቋጦ ላይ ወርዶ ቁጥቋጧን ከነበቀለበት ጉብታ ደብዛውን ሲያጠፋው ጌታነህ የሚልከው እያንዳንዱ ጥይት አንዳንድ ጣሊያን ከካሚዮኑ እየዘነጠለ ያወርድ ነበር። ለበኑ የጎረሰው 9 ጥይት እስኪያልቅ በሚያስገርም ፍጥነት 9 ጣሊያኖች እያወረደ ጥሎ እንደገና አንዳንድ እያጎረሰ በሶስት ጥይት 3 ጣሊያኖችን አውርዶ የሬሳውን ቁጥር 12 ካደረሰ በኋላ የተቀበረበት ጉድጓድ ባጠገቡ እንደነበረው ቁጥቋጦ ደብዘው ሲጠፋ ያን ጊዜ የሱም ለበን ድምጽ ጠፋ። ይታነ ለበን ዝም ካለ በኋላ ጣሊያኖች ጠመንጃና መትረየስ ከባድ መሳሪያም ሲተኩዙ ፈንጂ ሲወረውሩ ዘለግ ያለ ጊዜ ቆይተው የሚመለስላቸው ስላልነበረ ብዙ ሆነው ሜዳውን እየዞሩ የጠላቶቻቸውን ሬሳ ሲፈልጉ የአንድ ጠመንጃ ብቻ እንጨቱ ሲነዳ አገኙ። በጠመንጃው አካባቢ ተበታትኖ የሚታየው የሰውነት ፍርፋሪ የስንት ሰው መሆኑን ሊያስረዳ አይችልም። መቼም አንድ ሰው በአንድ ጠመንጃ በዚህ አጭር ጊዜ ውስጥ 12 ሰው ሊገድል አይችልም። አንድ ሰው ተኩሶ ቀላ አስፈንጥሮ ጥይት አቀባብሎ እንደገና እስኪተኩስ ትንሽ ጊዜ ያስፈልጋል። ያ ተኩስ ግን ብዙ ሰዎች በየተራ ያከታተሉ የተኮሱት እንጂ የአንድ ሰው እጅ በአንድ ጠመንጃ የተኮሰ አይመስልም። ብቻ እዚያ የተገኘው አንድ ጠመንጃ ብቻ በመሆኑ ጣሊያኖች ግራ ገብቷቸው በተራ ለበን ጠመንጃ እንዲያ ባለ ፍጥነት ተኩሶ 12 ሰው የገደለ አንድ ሰው መሆኑን ማመን አቅቷቸው እስከ ተራራው ጥግ ሄደው ፈልገው የሰው ምልክት ስላጡ ተመልሰው ያን ታምር ያን ትንግርት የሰራ አንድ ጀግና በመሆኑ ተገርመው የሰውነቱን ፍርፋሪ ሰብስበው ከቀበሩ በኋላ የክብር ሰላምታ ሰጥተው የደረሰውን አደጋና ሬሳ የሚያነሳ እንዲላክላቸው አስፈላጊ መሆኑን በሬዲዮ ለአዲስ አበባ ካስታወቁ በኋላ ሬሳ ጠባቂ አንድ ሹም ከአስር ወታደር ጋር ትተው ጉዟቸውን ቀጠሉ። የጓዙ ግንባር ቀደም ካሚዮኑ ነጂ በርፈታ በር ኮረብታ ሲደርስ ጎዳናው ከምዕራብ ወደ ሰሜን የሚታጠፍ መሆኑን በ10 ሜትር ያክል ርቀት ስላየ በተሽከርካሪ ደንብ ጥሩምባ ነፋ። መምጣቱን ለሚጠባበቁት ጥሩ ማስጠንቀቂያ ነው። የወጣቱ መሪ ሰዎች በየተመደቡበት ቦታ እንዳሉ ጣታቸውን በየጠመንጃቸው ምላጭ ላይ አስቀምጠው ልባቸው በየደረታቸው ውስጥ የሚመታው የሲቃ ዳንኪራ ጣታቸውን ሲያንቀጠቅጠው እንዳይተኩሱ እየሰጉ መሪያቸው ሳይተኩስ እንዳይተኩሱ ታዘው ስለነበር የሱን ርችት ይጠባበቁ ነበር። ወዲያው ግንባር ቀደሙ ካሚዮን ብቅ አለ። ከዚያ ሁለተኛው፣ ከዚያ ሶስተኛው፣ ከዚያ አራተኛው። የጀግኖች መሪ ምን ሆነ? ለምን አይተኩስ? የመጀመሪያው ካሚዮን ሸጧን ሊሻገር በሩን ሊወጣ ምንም ያክል አልቀረው። ደግሞ የአምስተኛው ካሚዮን አፍንጫ ታየ። ከአምስቱም በኋላ እንደነሱ የሚያስጎመዥ የወታደር ጭነት እስከሚከብዳቸው የተጫኑ ገና ብዙ አሉ። የአምስተኛው ካሚዮን በሩን ገብቶ ግንባር ቀደሙ በሩን ሊወጣ 5 ሜትር ያህል ሲቀረው የጀግኖች መሪ በስመ አብ ብሎ ተኩሱን ባረከ፣ ርችቱን አሳየ። ወዲያው በግንባር የተሰለፉት ከፊት፣ ጎዳናውን በግማሽ ክብ መስመር ከበው የተሰለፉት ከጎን፣ ዛፉ ላይ ያሉት ከላይ፣ ከሰማይ ገደሉ ውስጥ ያሉት ከስር፣ ሁሉም ባንድ ላይ ተኩሰው ብዙ ጣሊያኖች ሲጥሉ ጣሊያኖች ተኩሱ የመጣበት ልዩ ልዩ አቅጣጫ አደናግሯቸው ጠላታቸው ከሰማይ ይምጣ ከምድር ግራ ገብቷቸው ባላቸው መሳሪያ ሁሉ በበርፈታ ጫካ መደዳውን ማታ ወረዱበት። ጣሊያኖች ጠላቶቻቸው እዚያ በቅርብ አንዳንዶችም ከ10 ሜትር ባነሰ ርቀት መሸሸጋቸውን ሲያውቁ ዓላማቸው ከ70ና ከ80 ሜትር ውጭ ነበር። ጠላቶቻቸው በቅርብ መሆናቸውን እስኪያውቁ ትንሽ ጊዜ ምናልባት የ5 ደቂቃ ጊዜ ወሰደባቸው። በዚያ ጊዜ ያለቀው ጣሊያን እጅግ ብዙ ነው። አንዳንድ አርበኞች የተሸሸጉበት ቦታ እንደታወቀ
ብዙ የእጅ ቦምብ ወደዚያ ተወረወሩ። በዙሪያቸው ስለወደቀ ሁለቱ በቀላሉ ቆሰሉ። ከዚያ የጣሊያኖች ምልክት ሰጪ ባለቀይ እርሳስ አመልካች ጥይት ተተኩሶ እርሳሱ ቀይ ጅራቱን እየጎተተ ሄዶ በግንባር ያሉት አርበኞች መሪያቸው ጭምር በተሸሸጉበት አጠገብ ሲያርፍ፣ እዚያ ያለው የጣሊያን መሳሪያ ሁሉ ያን አካባቢ ደብዛውን ለማጥፋት አፈሙዙን ወደዚያ ማዞሩን አይቶ የካሚዮኑን የቤንዚን ጋዝ አለ። የጀግኖች መሪ ወደ ካሚዮኑ የቤንዚን ጋዝ አነጣጥሮ ሲተኩስ ባይል ጮሆ፣ ወዲያው የመጀመሪያው ካሚዮን የነዳጅ ጋዝ ስለተመታ እንደ ቦምብ ፈነዳ። ከዚያ ሁለተኛው፣ ከዚያ ሶስተኛው። እሳቱ ጢሱን እስኪያሸንፈው ያን ጠባብ መተላለፊያ ጢስ ድፍን አድርጎ ስላፈነው ጣሊያኖች እንኳንስ ጠላታቸውን ሊለዩ እስብሳቸው መተያየት ስላቃታቸው ብዙዎች ወደ ኮረብታውና ወደ ጫካው ሮጠው ለመውጣት ሲሞክሩ አርበኞች እየተቀበሉ ፈጇቸው። በዚያ ጊዜ ጣሊያኖች ጫካው ሁሉ ብዙ ሺህ የጠላት ጦር መሽጎ የሚዋጋበት መስሏቸው በጠባብ መተላለፊያ ውስጥ እንደታጎሩ ጢስ አፍኗቸው መተያየት አቅቷቸው ተራመሱ የነበሩበት ጊዜ ያን ጊዜ ነው የቃፊሩ የጌታነህ የቅርብ ወዳጅ ብላቸው የጠመንጃው ቃታ ስለነከሰበት ወዲያም ዘግዝጎ ጥሎ ወራሪውን መዞ። ጣሊያኖችም አለቀውን ሲያዩት ጠላቶቹ መሃል ይገባ ብላቸውን ሲያዩ ጉርሙም ጎራዴውን ይዞ ተከተለው። ሁለቱ ጀግኖች ጠላት መሃል ገብተው የብዙ ጠላት ራስ ከቆረጡ በኋላ በጠላት መካከል ድብልቅልቅ ፈጥረው እስበሱ በሳንጃ እንዲዋጋ ካደረጉ በኋላ አልተመለሱም፣ እዚያው ቀሩ። እሳቱ ወደ አራተኛው ካሚዮን ተላለፈ። አራተኛው ካሚዮን ጥይትና ቦምብ የተጫነ ስለነበር ፈንጂው ከተያያዘ በኋላ ፈንድቶ እስኪያልቅ ድረስ መሬት እንዳለች ተገልብጣ ማለቅት በሌለው አዘቅት የምትወርድ ይመስል ነበር። ህልፈት ዓለም የሆነ ይመስል ነበር። ቀን ሲከፋ ያሰደጉት ውሻ ይነክሳል እንደሚሉት ያን ዕለት በጣሊያኖች ቀን ከፍቶባቸው የገዛ መሳሪያቸው ከጠላቶቻቸው ጋር ከኢትዮጵያ አርበኞች ጋር አድሞ ፈጃቸው። በበር ውስጥ ወጥመድ ውስጥ ባልገቡት ካሚዮኖች ውስጥ የነበሩት እንኳን ተኩሱን ሲሰሙ ከኋላ እየሮጡ ሄደው ወጥመድ ውስጥ እየገቡ ሁሉም አለቁ። ከ14ቱ ወደ ወለጋ ሊሄድ ከአዲስ አበባ የተነሳ የካሚዮን ጓዝ አንዱ ስንቅ፣ አንዱ ቦምብና ጥይት፣ 12ቱ ወታደር የተጫኑ ነበሩ። በልማዱ አንድ ወታደር መጫኛ ካሚዮን 30 ወታደር ከነመሳሪያው ይጭናል ስለሚባል ያን ዕለት በ12 ካሚዮኖች ተጭነው የነበሩት ወታደሮች 360 ያክል ነበሩ ማለት ነው። ይህን ያክል እንኳን ባይሆኑ ከ300 እንደማያንሱ አይጠረጠርም። ከነዚህ የተረፈ አለመኖሩን እነዚህ ሁሉ ማለቃቸውን የተጫነውን ስንቅና ብዙ መሳሪያ ያለ አንድ ተከላካይ የወልመራና የመናገሻ ባላገር መከፋፈሉን ያስረዳል። በዚህ አንጻር ከአርበኞች ወገን 6 ሞተው ሁለቱ በቀላሉ ሲቆስሉ 10ሩ ምንም ጉዳት አልደረሰባቸውም። ይህ በርፈታ ብር የተሰራ ታምር። ይህ 18 አርበኞች አንድ ጦር ሆኖ የተደራጀ የጣሊያን ሰራዊት ከብዙ ካሚዮን ጋር ባጭር ጊዜ ውስጥ ወሬ ነጋሪ እንኳን ሳይተርፍ መጨረሳቸው በቅርብና በሩቅ ተስፋፍቶ ሲነዛ በጣሊያኖች ልብ ያነደደውን ቁጣ ያክል በኢትዮጵያ አርበኞች ልብ የጀግነት ሲቃ አንድዶ ጣሊያኖች የብርፈታን ቂም ለመበቀል አርበኞች የብርፈታ ድል በጀግነት እንጂ በድል የተገኘ አለመሆኑን ለማስመስከር እዚያው ብርፈታና ወልመራ ውስጥ ልክ በሳምንቱ እንደገና ገጠሙ። የሜታና የመታሊያ መሪ ፊታውራሪ ሁለታን በተቃጠሩበት ቀን ሳይመቱ በመቅረታቸው ተቀይሞ ከእሳቸው ጋር እንደገና ስለ ጦርነት ነገር መመካከር አልፈለገም። በዚያ ጊዜ ሜጫ ውስጥ አንድ ሌላ የአርበኞች መሪ ስለነበር ምክሩን ከሱ ጋር አደረገ። የሜጫው መሪ ከወንድሞቹና ካሽከሮቹ ሌላ የሜጫን አርበኞችና ከመይጮ የተመለሱ ቁጥራቸው በርከት ያሉ የክብር ዘበኞች ይመራ ነበር። የአዳበርጋና የወልመራ አርበኞችም ከሜጣው መሪ አርበኞች ጋር ተጨምረው ነበር። ስለዚህ በሁለቱ መሪዎች መካከል የነበረው የአርበኞች ጦር ከ300 በላይ ቢሆን እንጂ አያንስም። ጣሊያኖች ከሳምንት በፊት በጠፋባቸው ጦር ምትክ ከዚያ የበለጠ ጦር ወደ ወለጋና ወደ ኢሉባበር እንልካለን ብለው የውሸት ሚስጥር ወሬ እንዲወራና ይህ የውሸት ሚስጥር በዘዴ ወጥቶ ለአርበኞች እንዲደርስ አድርገው ስለነበር አርበኞች የጠላት ጦር ያልፋል በተባለበት ቀን ከንጋት ቀደም ብለው ሳይታዩ ወደ ወልመራ ሄደው እዚያ አንጥፈው ይጠባበቁ ጀመር። 7 ሰዓት ሊሆን ትንሽ ሲቀረው በአዲስ አበባ ግንባር በሁለታ ግንባርም የተላኩት ቃፊሮች እየሮጡ ተመልሰው ከየተላኩበት ወገን የጠላት ጦር መምጣቱን አስታወቁ። እንደዛሬ ሳምንቱ የዛሬ ሳምንቱን በዚህ ሰዓት ነበር የመጡ አለ የሚተው መሪ ሰዓቱን አይቶ። ብቻ የዛሬ ሳምንት ጠላት እዚህ እንደሚጠብቃቸው ስላላወቁ እንደዛሬ አልተጠነቀቁም ይሆናል። ዛሬ ብርቱ ጥንቃቄ ሳያደርጉ አይቀሩም አለ የሚጫ አርበኞች መሪ። ዛሬ ጠላት እዚህ እንደሚጠብቃቸው ያውቃሉ?
ባያውቁ የከቡን ኖሯል። ከአዲስ አበባና ከሁለታ ጦር ወዲህ መላካቸው መከበባቸው እኮ ነው። ከበው ምን ያረጉናል? እዚህ ጫካ ቢገቡ ተመልሰው እንደማይወጡ የታወቀ ነው። በአዲስ አበባና በሁለታ ግንባር ከበው ቢቀመጡ ወደ ላይ ወደ ተራራው ወደ ታች ወደ ሸጡ ጫካ ለጫካ መሮጥ በእኛ እጅ ነው። ስለዚህ ቢከቡን ባይከቡን ልዩነት ያለው አይመስለኝም። ማለ የሚተው መሪ ኦ እዚህ ጫካ ውስጥ እንዳለን መከበባችንስ መጥፎ ነው የኔ ወንድም። ከዚህ እንዳንወጣ ከበው እየጠበቁ በከባድ መሳሪያ በአውሮፕላንና በመርዝ ጫካውን ቢደበድቡ እዚሁ እናልቃለን። ምናልባት ያለ ወትሯቸው ዛሬ በዚህ አካባቢ አውሮፕላኖች መብዛታቸውን መለዝ ይሆናል። ምናልባት ሁለት ቅዶች ይኖሯቸዋል። አንዱ አሁን በቆጠርኩላችሁ መሳሪያዎች እዚህ እንዳለን መደብደብ፣ ሁለተኛው ጀግንነታቸውን ማሳየት ፈልገው እንደሆነ ከዚህ ስባ ወጥተው ሜዳው ላይ በብረት ለበስ መውጋት። ታዲያ ሁለቱም ለኛ አይመቹም። እኛ ስበን አታለን ጫካ ውስጥ ብናስገባቸውስ? አለ የሚተው መሪ ትንሽ ሲያስብ ቆይቶ። እሱን ማድረግ ከቻልን ግሩም ነው። እነሱን ከጫካ ውስጥ ማግባት ከቻልን የአውሮፕላን የከባድ መሳሪያ ወይም የመርዝ ስጋት አይኖርብንም። ያን ጊዜ እነሱና እኛ ብቻ እንሆናለን አለ የሚጨው ጀግና። ያለ ታንክና ያለ አውሮፕላን ጣሊያን ለኢትዮጵያ ብቻ ለብቻ ሲገጥሙ የሚሆነው ሁኔታ ስለታየው ሲቃ ከተቀመጠበት ሊያነሳው ሲቃጣ እየታየ አርበኞች ጠላቶቻቸውን ወደ ጫካው ውስጥ የሚያስገቡበት ዘዴ ተመካክረው ወስነው ቦታ ቦታቸውን ለመያዝ ሲጣደፉ ከወደታ ወገን ጣሊያኖች ጦር ግንባር የመድፍ ተኩስ የሚመስል ነገር ከማሰማቱ አንድ በጣም የሚያምር ሞላላ ሐምራዊ ያለሎ ረጅም ሐምራዊ ጅራቱን እየጎተተ ጠፈሩን ሰንጥቆ ላዩን እስኪርቅ ሽቅብ ከወጣ በኋላ በአየር ላይ የግልብጥብጦች ትርኢት እንደሚያሳይ በቅጽበት አፍንጫውን ከላይ ወደ ታች ጅራቱን ከታች ወደ ላይ ገለባበጠና እንዲሁ ያን ረጅም ጅራቱን እየጎተተ ወርዶ በርፈታ ላይ አረፈ። አርበኞች ያሉበትን ጠላት ያለበትን አመልካች መሆኑ ነው። ወዲያው ከአዲስ አበባ ከመጣው የጣሊያን ጦር ግንባር ጅም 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 ድም አለ። የበረፈታን በር ያለመ የመድፍ እርሳስ ሁለት ጊዜ ተተኩሶ መጀመሪያ እርሳሱ በመድፉ ኃይል ከቀለሁ ሲወጣ ሁለተኛ ዓላማውን ሲመታ ነው። ድም ጅም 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 ድም አለ ሌላው ከሁለታ ግንባር። ከዚያ ለአምስት ወይም ለስድስት ደቂቃዎች ያክል የመድፍና የልዩ ልዩ ከባድ መሳሪያዎች ነጎድጓድ በርፈታ በር ላይ ወረደ። በርፈታና በአካባቢው ያለ ሁሉ እርጥብ ቅጠል ሳይቀር በፈንጁ ብዛት ተጋግሎ ነደደ። ደግነቱ ክረምት ስለሆነ ቃጠሎ ከዚያ ሊስፋፋ አልቻለም። ከዚያ የአዲስ አበባና የሁለታ ጦር ግንባር አዛዦች እግረኛውን ሁሉ ከሁለት ወገኑ ወደ በርፈታ በር እንዲገባ ትእዛዝ ሰጡ። ነገር ግን እዚያ ምንም አልተገኘም። ከዚያ በቁጣ ከመንገድ በላይ ጫካ እስከ ተራራው እንዲበረብር አዘዙ። የዛሬን ያርገውና የጫካው መዘጋና ጠምጥሞ እስበሱ ተቆላልፎ በአንድ ላይ ተማግሮ የተሰራ የሚመስል ከአንድ አቅጣጫ ወደ ሌላ አቅጣጫ እንደ ልብ መዘዋወር የማይቻልበት ያልፎ አልፎ በሚገኙት የአውሬዎችና የእረኞች መሽሎክሎኪያ ትናንሽ መንገዶች አጎንብሶ ያውም በተራ ካልሆነ ቀረብ ብሎ ጎን ለጎን መሄድ የማይሞከርበት በጣም አስቸጋሪ ነው። ያ ጫካ ላለመደውና ላላወቀው እንደሚታና መታሊ አርበኞች ድብብቆሽ እየተጫወቱ ላላደጉበት እንኳንስ የተሸሸገን ያለበትን ጠርቶ የነገረን ፈልጎ ማግኘት የማይቻልበት አስቸጋሪ ጫካ ነው። በዚያ አስቸጋሪ ጫካ በዚያ እጅግ ራሳስሮ ለጠላት በሚሰጥ ወጥመድ ውስጥ ከስምንት መቶ እስከ ሺህ የሚሆን የጣሊያን እግረኛ ጦር አርበኞችን እንዲፈልግ ታዞ ገባ። ይህ ነበር አርበኞች የተመኙት። ይህ ሆነላቸው። እዚያ የነበረው የጣሊያን እግረኛ ጦር ከአዛዦቹና ከባለ ከባድ መሳሪያዎቹ በቀር አንድ ሳይቀር እስከ መጨረሻው ወታደር ገብቶ ካበቃ በኋላ እንዳይመለስ በር ለመዝጋት የተመደቡት አርበኞች መመለሻውን ዘግተው ተኩስ ሲከፍቱ ጊዜ ባለፈ መጠን ተኩሱ የጣሊያን ጦር አዛዦች ትዕዛዝ ከሚሰጡበት ቦታ እየራቀ ወደ ጫካው ውስጥና ወደ ተራራው ስር እየጠለቀ ሲሄድ እዚያው ውስጥ የጦርነቱ ሁኔታ እንዴት እንደሆነ መረጃ የሚያመጣላቸው ጠፍቶ ምን ማድረግ እንደሚገባቸው መወሰን ሲያቅታቸው ከ800 እስከ 1000 የጣሊያን ጦር የገባበት ጫካ በአውሮፕላንና በከባድ መሳሪያ መምታት ወይም በጫካው ላይ መርዝ መጣል የማይቻል መሆኑን ሲያዩ ያን ጊዜ ብቻ ሁለቱ የጣሊያን ጦር አዛዦች መጀመሪያ በቁጣ ተገፋፍተው የሰጡት ትዕዛዝ ትክክል መሆን አለመሆኑን መመርመርና ብርቱ ጥፋት ማጥፋታቸውን ምህረት የማይገባቸው ባለዳዎች መሆናቸውን ተረድተው
በራሳቸው ፈርደው እዳቸውን ለመክፈል ወሰኑ። ሁለቱ አዛዦች ያዛዥ ጎራዳቸውን እየመዘዙ በየእጃቸው የእጅ ቦምባቸውን በየኪሳቸው ይዘው ጫካው ውስጥ ገብተው ትንሽ አጎንብሰው የተሽለከለኩ እንደሄዱ ከአርበኞች ጋር በቅርብ ስለተገናኙ ጠላት ሊመቱበት የዘረጉትን ጎራዴ ጫካው ከየእጃቸው ሲቀማቸው የእጅ ቦምባቸውን ከየኪሳቸው እያወጡ አንዱ ሁለት ሁለተኛው ሶስት አርበኞች ከገደሉ በኋላ እነሱም በብዙ ጥይት ተደብድበው እዚያ ወደቁ። ጥሩ አዛዦች ባይሆኑ ጥሩ ጀግኖች መሆናቸውን አስመሰከሩ። እንዳዛዦች ግን ያን ጊዜ የወልመራን የጣሊያን ጦር የመሩት ሁለቱ መኮንኖች ተራ ወታደር የማይሳሳተው ስህተት መሳሳታቸው የጦርነትን ስልት ሀሁ ለማያውቅ ማህይም እንኳ ግልጽ ነው። ጣሊያን አዛዦች አርበኞች በርፈታ በር አንጥፈው እንዳለፈው ሳምንት አደጋ ለመጣል የሚጠብቁ ለመሆናቸው ባገኙት ውሸት መረጃ መሰረት በዚያ ባለፈው ሳምንት ያለቁትን ጣሊያኖች ደም ለመመለስና ወደፊት ያን የመሰለ ድፍረት ለሚሞክሩ ኢትዮጵያውያን ሁሉ ምሳሌ የሚሆን ቁጣት ለማሳየት ከመጠን ያለፈ ቸኩለው በርፈታን ከደበደቡ በኋላ ጠላታቸው ያመለጣቸው መሆኑን ሲያዩ ቁጣቸው የመበቀል ችኮላቸውን ያን ያክል ጽኑ ሆኖ የወልመራን ጫካ አስቀድሞ በከባድ መሳሪያና በአውሮፕላን ሳይደበድቡ እግረኛው ጦር ሁሉ ገብቶ እንዲበረብር አዘዙ። ለዚያ ጣሊያኖች በሰው በመሳሪያም ሆነ በክብር እጅግ ውድ ዋጋ ከፈሉ። ያን ዕለት የወልመራን ጫካ እንዲበረብሩት የታዘዙት የጣሊያን እግረኛ ወታደሮች መውጫ መውረጃውን መሸሻ መሸገጊያውን በማያውቁት ጫካ ገብተው እያንዳንዳቸው ሲተኮስባቸው ከመስማትና የነሱ ተራ ደርሶ እስኪወድቁ ከፊታቸው ወይም ከኋላቸው ጓደኞቻቸው ሲወድቁ ከማየት በቀር ከየት እንደተተኮሰ ወይም ማን እንደተኮሰባቸው ማየት በማይችሉበት ጫካ ገብተው የጀግንነት ወኔ የመሪዎቻቸውን ትዕዛዝ አስጥሶ ቅጠል ለብሰው ከሚጓጉበት ዛፍ እየወረወረ ወርዶ በላያቸው ከሚጠላቸውና ከተፈጥሮ ምሽጋቸው ውስጥ ነጥቆ እያወጣ ፊት ለፊት ከሚያጋጥማቸው እብድ ጀግኖች በቀር የጠላታቸውን የጦር ግንባር ሊያዩ በማይችሉበት ጫካ ገብተው ከሰባት ሰዓት ግድም ጀምሮ እስኪመሽ ድረስ ወደ ቄራ እንደሚነዳ የፈሬራ መንጋ ተከቦ እየተደበደቡ ሲነዱና ሲታረዱ አሉ። ከአስራ ሁለት ሰዓት በኋላ የጊዜው መምሸትና የጫካው ጥላ በአንድነት ጫካው ውስጥ ጨለመውን አክብደውት ላይን መከልከል ሲጀምር አርበኞች በተለመዱ ቦታ እንዲገናኙ ጥሩምባ ተነፍቶ እዚያ ከተሰበሰቡ በኋላ በየክፍላቸው ሲቆጠሩ ሀያው ጥሪውን አልመለሱም። ሀያው አርበኞች ወልመራ ጫካ ውስጥ ለሁል ጊዜ የቀሩ ናቸው። በዚህ አንጻር ከስምንት መቶ እስከ ሺህ ከተገመተው የጠላት ጦር ተርፎ አዲስ አበባ የተመለሰው ሁለት ካሚዮን ጭነት ብቻ ስለሆነ በቁጥር 60 ያክል ወታደሮች ናቸው ማለት ነው። ከነሱም ብዙዎች ቁስለኞች ነበሩ። ስለዚህ ይህ የወልመራ ጫካና ያቺ የበርፈታ በር እኒያ ለሀገራቸው ነጻነት ራሳቸውን መስዋዕት አድርገው የሰጡ ሰማዕቶችና እኒያ በብርቱ ጠላት ላይ ድልን የተቀዳጁ ጀግኖች የሚታወሱባቸው የተቀደሱ ቦታዎች የቅዱሳን መቅደሶች በመሆናቸው ሊሳለሟቸው የሚገቧቸው ናቸው። ጣሊያኖች እኒህን የበርፈታና የወልመራን ጦርነቶች በአንድነት ፒኮሎ ማይጨው፣ ትንሹ ማይጨው ወይም ዳግማዊ ማይጨው ብለው ሰየሙት።